سلام سلام ود ايتوبياويان ود ارتراويان سلام بيالو سلاماچو بيالاچو بت يبزا يهون ايه دمص يسمع الله اتاي يالو دمطالو انداند كصافاچو اندمتاي اندمدمت ود گدلو لمغبات اندمچل انداند كصافاچو اندزا نو مردا
Okay, Shetu Damseya, Yono Daniel, thank you, Brahanu, Tasfai, Hagare Odishalo, Madi, Jamila, Jamal, thank you. Bzayondale, Xeriak Berlimeta. Masai Z, Girmaramayo, Airy 91 Libby. Thank you so much, Erit of Talbeta. Beki, One Love, Salam. Biniam, I some mamnu. Stay some mamnu to the Tulets of Bazominak Allen. No one don't know. No one in Donachu. Thank you so much, Gromosh. AT, thank you so much. Hamza, thank you so much. The Sale Balchat had Dessa Salam Vial. God is love, Salam Vialo. Bareda, come. The far Muhammad Salam Vialo. Kabade, I summon Lante. Balai Rabi, I summon. Little Star Kavegas is Samalno. Little Chachu Kaitno. Helen Ayala any Makala canning. Bergit toa Bavanel. Shunan Nandibota. Inial she saw Chitakatalachu and Lachu, Stibayalachu, but own Azalo, in him Fanunen Belu, in him Fanunen Belu. Alam Yuoka Yilan. Kasafer Zarafigar, Saurasun, Yanazazral. In him Joisan Yilal. Yala Frat, Yala Mishamaka. So. እኔም መከላከያነኝ ማለት ደግሞ እኔም አሸናፊ ነኝ ነው እኔ ድል አድራጊ ነኝ ነው እኔ ጀግና ነኝ ማለት ነው እኔም መከላከያነኝ ማለት እኔ ያገር ወዳድ ነኝ እኔ ያገር ዘብ ነኝ ማለት ነው እኔም መከላከያነኝ ማለት ስለዚህ ምትችሉት በሙሉ እኔም መከላከያነኝ በሉ ሰው እኔ እንትን ነኝ ይላል የየሰፈሩን እኔ ግን እላለሁ Makalakayane. Yeah, yes, I ver Makalakayane. Yeah, Ayamara Kel Mediochin, Achachin Zenochin Yakarakun soon the Tikatatalulalo, but a Yamara Medioch Zaka Mizagoti, the Motodelum, Basgaraminita is watching La Makalakaya, Yalong Kurunadnakot, Kabamara Kel with them, be a Tigalis and Yalo, Sunaga, the Tikatalo as Savalo, Joey Samiaro Lela, Marit Lela, Lela Honor. Kamadakan, Kama. ከማወደስና ከማመስገን አልፎ ስጦታም እየተሰጠ ነው ያለውና መከላከያን የሚነካ እሱ የተነካካ ባዳና ባንዳ ነው ይሄንን በዚህ ልበል መግኔ መከላከያን ብለሽ እሆ አናገርሽኝ ብዙ መከላከያን የምትወዱ ወይ አባ ወይ ምን መከላከያን ነኝ ብሎ መከላከያችን ሁሌም መከታችን ነው ኢትዮጵያ በመድር ካርታ እስካለ ድረስ ልጆቻችን የልጆቻችን በመድር እስከሚኖሩበት ድረስ Chalam Scalish dress, Topia Lechitopia Scalish dress, Jagna Macalacas Rawitan. Hulem Kajagna Macalacas Rawit Gonen. Lemmica flute Maswatinet. Lemmia Gutnegger Hulu. Adna Cotena Akbrot Allen. One Nanet Eniel Calcun, Yodamara Kawabi, Yemen Samonager, Angri Hulum Trunagano, it's a mile low. We eat with Amkat Lual. ያሁኑ ውይይት በጣም የተመቸኝ በየአካባቢው የብርሰም ክፍል ላይቶ ማነጋገር እጅግ ጠቃሚ ነገር ነው ታክሲ ሹፌሮችን ለብቻው ባጃጅ ሹፌሮችን ለብቻው የሴት ማህበራትን ለብቻ የሃይማኖት አባቶችን ለብቻ የጸጥታ ተቋማትን ለብቻ ይሄ ኤግዞስት ለማድረግ ጥሩ ነው ሪሊ ህዝቡ ምን ይያለ ነው የሚለውን ለማድመጥ ጥሩ አጋጣሚ ነው ህዝብ መደመጥ መከበር አለበት በአማራ ክልል ያለው ህዝባችን እየተደመጠ ነው እየተከበረ ነው ብለን እናምናለን አሁን እንግዲህ አዲስ ሹምሽርም እየመጣ ነው ያ አዲስ ሹምሽር ላይ ምሾም ሰዎች ይሄንኑ ያገልጋይነት መንፈስ ይዘው ሄደው ይሄን በጦርነት የተጎሳቆለን ህዝባችንን በተለየ ሁኔታ ያማራ ክልል ህዝባችንን እንዲሁም ደግሞ በዋሾች እየተገደለ ያለው በገዛ ልጆቹ መሪዎቹ እየተገደሉበት ሲደነግጥ ሲረበሽ ቆየው ህዝባችን ሰላም እንዲያገኝ በአዲሱ አመት የምሾሙ ሁሉ በትትና ይሄን ህዝብ እንዲያገለግሉ መማጸን ፈልጋለሁ በተቻለ መጠን ውጭ ሆናችሁ የዛን ህዝብ ማህበራዊ ረፍት የምትነሱ ከሌሎች ቢሮች ጋር እንድጋጭ ተበትኖ ባለበት ሁሉ አደጋ እንድደርስ የምትቀሰቅሱ እናንተም ልብ ግዙ እግዚአብሔር ልቦና ይስጣችሁ ላለው ምን ያክል በአማራ ስም ለአማራ በጥላትነት እንደምትሰሩ ምን አይነት የፍኝት ልጆች እንደሆናችሁ ማሰብ አይቻልም መገመት አይቻልም እንዴት ሊሆን እንደቻለም እኔ አምሮዬ ግራስ ማድረግ አልቻለም አንድ የአማራ ነኝ የሚል ለአማራ የሚቆረቆር እንዴት በዚህ ሰዓት ላይ ጦርነትን ግፋ በለው አንነጣጥረ በለው ፋኖ ጂሚ ይላ አይለም
አይለም አይለም ያማራ የቁጥቁጥራን ጣላት ካለንክ በስተቀር በዚህ ሰዓት ላይ ከመከላካ ጎን ነው የምትቆመው ልዩ ያማራ ወዳጅና እነተኛ አማራ ከመከላካ ጎን ነው የሚቆመው አገለስ ከመከላካ አይቆም ከዛ በተቃራኒ የሚሰራው እያንዳንዱ ስራ አማራን የመግደል የመጨፍጨፍ ተደርጎ ይወሰድ ታሪክ እየመዘገበ ነው ያለው ህዝብን እሳት ውስጥ መማገድ ይባላል በዚህ ዙሪያ አንድ እህታችን ቆንጆ ነገር ተናግራለች በተለይ ውጭ ሆኖ ህዝብን የሚማግሩ እሷ እንድትማገድ ነው የተላከው መረጃው በዚህ አጋጣሚ እህታችንን በጣም ነው እናመሰግነው እስቲ ሰምተን ብንመለስ ደስ ይለኛል ነው ለመናገር ሰምተን ብንመለስ ደስ ይለኛል Okay. Was denn ist mal? No. እና ሽምብርተኛ ነህ ማለት ነው? አረ እኔ ሽምብርተኛ አይደለሁም። ታዲያ ለምንድን ነው ውጊያ ጀመረው የምትለኝ? ይሄ ወጣቹ ረብሹ የምትለኝ እኔ? ይሰማል ድምጿ የሚሰማ ከሆነ አንዳንድ ጻፉልኝ። እቺታችን አዲስ አበባ የምትኖር ደዋዩ ውጭ ሀገር የምኖር እንግዲህ እሷን ደውሎ የቀሰቀሳት ነው ባክግራውንድ ለመስጠት ያክል ነው ያው ጥራት ስለ ጥራቱ ጉድለት ይቅርታ ጠይቃለሁ ከሶርሱ ነው የዳውንሎድ ሲደረግ እየዞረ ስለሚመጣ ጥራት ሊቀንስ ይችላል ከጥራቱ በላይ መልእክቱ ላይ እንድናተኩር እላለሁ ድምጿን ነበር ቲክቶክ ላይ ሰማሁት በምስል ቲሸርት ተደርጎ ሳይ ማምጣቱ ተገቢ ነው ብዬ ነው ልጅቷን ምናልባት ምታዩ እንድታደንቋትም ነው አዲስ አበባ አካባቢ ያላችሁ እንደዚህ አይነት የሚያጋልጡ ጀግኖች ያስፈልጉናል እስቲ ወደ ሆቴል መልሳችሁ ለምንድን ነው ሽብርተኛ እንደሆን ክርግጠኛ ነው ማለት ነው መንግስት ለዛ ነው የከለከለ እሺ ኮምፕሌክስ ከሆነ እኔን ለምን ረብሹ ጦርነቱ ቆመ ወይ አዲስ አበባ ላይ ውጊያ መደረግ አለበት እንትለይ ለምንድን ነው አይ መንግስት መውረድ አለበት ታዲያ ሄደህ አውርደዋ እና ተሰዋት ነው ዲዛይን ያ ታላስ ነው ፕሮብለም በኬንያ ወይ በሱዳን አድርገህ ለምን አትገባ በኬንያ ኖ በሱዳን ወይ ኖ በሱዳን መግባት ትችላለህ ሱዳን ትገባና ከዛ ከሱዳን በመኪና መግባት ትችላለህ እኮ 3 ቀን ነው በመኪና አራት ቀን አንተ 3 ቀን እንዳትጓዝ ሰው ለምን ይሞታል ለምን ነው ማንጠይቀው እኔን ወጥተሽ ውጊያ ፍጠሪ ሙቺ እያልከኝ እኔ አዲስ አበባ ስለምኖር ወጥቼ ልዋጋለህ አንተ ዩሮፕና አሜሪካ ዘና ትላለህ ጎረቤቶች እኮ መሞት አይፈልጉም እንዳንተ ሰዎች ናቸው ለምን እኔ እንትን የኤርፕሌን አልቆርጥልህም That's not funny ችግር የለም በሱዳን በኩል ትኬት ቆርጥልሃለሁ ከሱዳን ኤርፖርት ተቀብዬ ደግሞ በመኪና ነው አዲስ አበባ አስገባሃለሁ ሌላው ይተባበራል ትላለህ እንዴ ለምን ብዬ ነው እኔ እምሞትልህ አንተ ኢሮፕ ተቀምጠህ አሜሪካ ተቀምጠህ እኔ ለምን ብዬ ነው እምሞትልህ ነገርኩሽ እኔ እኮ ልሞት ልገባ ስለአይሆንም አልኩኝ በቃ በሱዳን በኩል ሂድ አልኩ በቃ በኢትዮጵያ ኤርፖርት ከከለከሉ በሱዳን በኩል ሂድ አልኩ በኤርትራ ሞክር ኦኬ ጎሄድ በኤርትራ በኩልም ትችላለህ እንደውም እሱ ቅርብ ሊሆን ይችላል ባቡር በፕሌን አልችልም መኪና ምናምን ዝግ ነው በመኪና ምናምን ቅርብ ነው ለምን ምክንያት ትፈጥራለህ አየህ እዛ አዲስ አበባ ያለ ነው በፕሌን መግባት አልችልም በቃ ራት መግባት አትችልም አርፈህ ተቀመጥ አሜሪካ ኢሮፕ ተቀምጠህ ተነሺ ተዋጊ ጎረቤቶችን አትነሺ እያልክ አትበጥብጠኝ Mm-hmm.
امی اساسنو اونتا نو انگلی اونی سمانو اونتا بتام امی اساسن اونت نو انگلی اندزینا چو نزیه فطرتات اندسو ایرو ما واقعم زا لما ماجه دیموکرالو یوچو فانو اینو یه موتا یه گوفندمی فانو ایلار یه گوفندمی فانو ناچو اندسو گوفندمی هدنو يا مارا هزباتن ملاش بزج ستيو بزج لج أجر لج ست لج مسلال سوا يمليونوش ملكتنيش بد ساي كاس كاس كرتوا يدلهم أجنس مكلا كيان دون إن كان مارا كلل أديسابان إن بتب بتعلن يمل أقول كجت نبر يا كجت هتشو من يوت هتشو لهج هتشو سزر كرك نبر جن هي تعلم بتجابي ملاش ستالج زمي على مليون زبوتشم تمسسي ملاش أفنجان لاسني علىه يا مراز واتشين دزاني علىه غندر يا زين بحر يا زين كتموتشين يا زين إني أنا زاوتان أردت كلون كبان ونامسلو أفنجان لاس يمتولي جغنوتشو على جغنوتشو سمتا ياونا بزاهر ولا أطفالنا أطفى زبوتشين كما كلاك يا جا أبرو بسلام على سرعتو يستكاك كلال ما كلاك يا دمو ود دمبرنا ود كامب يهدال على كدكك نانت دكمان نانت يعوفن دميت هجايوش ይታችን እንዳለችው ልብ ካላችሁ የምር ጀግና ከሆናችሁ የምር እንደዚህ የሚያንቀጣቅጣችሁ ድራፍ የሚያስብላችሁ ወኔ ንጠብጣብ ካለ ፕሊዝ በሞቴ ሰወዳችሁ ወደ ሀገራችሁ ግቡ። ትግል በርቀት አይሆን በብሉቱዝ ራሱ ሩቅ ሰው አይሆን ትግል በኢንተርኔት ዋጋም ዘበለው ትግል በሜዳ ነው ወንዶቹ ሰፈር ሴቶቹ ሰፈር ጀግኖቹ ሰፈር እስቲ ሄድ አምባሳው ለቲፕለፍ ግዜ ሄደለም እንደ ፎቶ ተነስተለ አሁን ለፎቶ እንኳን እስቲ ሌላው ይቅር ስቲፋን ማን ነበር ታማኝ ሄድክ እንደ ቁስላ ቢሆን አጥባለው ያልከው ሄድክ ወይስ ቀረ አልቀበላሉ ጽንፈኞቹ ጎፈንድሚ አከባቢ ልክ እንዳርጋቹ ጽገም ባይዘ መጣና ተፈተፈተ ጽንፈኛ ራሱ ሞልቶ አልበልግም ይላል ነው አሁን እነ ኤምኤስዎችም የተበሉት በዛ ነው ባይዘ ጂኤምኤስ ጆዊሳ ሚዲያ ሰርቪስ ቦታ ሳይሞላ ነበር የጽንፈኝነት ቦታ ጥቅጥቅ ብሏል ጥቅጥቅ ብሏል አሁን ለሚያዋጣው ጀግና ከሆናችሁ ሀገር ቤት ሂዱ ያኔ በስማችሁ ታሪክ ይሰራል ወደ ሜዳ ከገባችሁ መከላካያ ሰላም ይላችኋል ምንም ችግር የለውም ምንም ችግር የለውም መከላካያ የሩቅ ባንዳ ለጂቶ ቶሎ ሰላም የሚለው እስራኤላውያን እንዴት ሰላም እንዳለ ሰጥቷቸዋል አይታቸዋል እስራኤላውያን እንዴት ሰላምታ እንደሰጠ ገና መጀመሪያ ሳይ ያ ሰው አበሻ ነው ግን የሆነ ነገር ሸተኛል አለና እስቲ እንውሰደው ተባለ ተወሰነ ልብ ካለ እስቲ አሁን እዲ ያን ያገር ቤት እንደ ዘጭ ያልከው መከላካያን ደግፈ መስሎን እንጂ በውስጥ መከላካያን ለመግደል እንዳሰርክ ብናቅ ኖሮማ ማን ይመልስ ነበር አንተን አስሮስ ማን ይሰቃይ ነበር እዛቹ እንደ እስራኤላዊ ነው ማድረግ ማን ግባት እስቲ አሜሪካዊ ዜግነት ያስክ ሄደው እስቲ ጀግና ካሁን ከዲያው እስቲ የኔ አንበሳ ሯ ጣሊያንን ያጠፋው ኢትዮጵያን የሰራው ወይም እስቲ ወደ ሰራሃት ኢትዮጵያ አረበናት ሄድ በናት እህቴ እንዳለችው ሄድ ጀግንነትን ለሰማይም ለምድርም ግለጥ እዚ እኔም ፋኖ ነኝ ከምትል ሄድ ፋኖ ጋር ተቀላቀል ፋኖ ነኝ ካልክ ሄድዛ ድል ለፋኖ ካልክ ሄድዛ እዚህ ሚዲያ ላይ ምን ዘጥ ያስብልሃል ይሄ የጀግኖች ቦታ አይደለም ዩቲዩብ የወሬ ቦታ እንጂ የሥራ ቦታ አይደለም ይሄ እናንተ የምትቀኙበት እዚህ ላይ ዛቻ ምንም እኔ እዚህ ሆኜ ደረደሱ ሽገዳዩ ምን ሽገል ይመላቅ ሽገል ይመላቅ አንዳንዱ መከራ ብርጭቆ ሲሰበር እናቴ ወይኔ ማማ እኔ ስናድግ አንዳንዴኮ እኔ አንዴ እየቸከልኩ ለፈተና ማትሪክ በር ጓደኞቼ አደገኛ ቸካይ ነበርኩነት ለመናገር ባለቀ ሰዓት ላይ ነቀውትና ጓደኞቼ እንዳመጡ እንዳንተ የለም እንድሉ መስኮት ከፍቼ በመስኮት በር ቆልፌ ጋን ቆልፌ በመስኮት ዘልዬ ገባለሁ በቃ ስመጡ ጓደኞቼ የለም ቁልፍ ነው ያሉ ነው የሚሄዱት ፋዘር ይሄን ያቃል ከገጠር መጣና ሲያንኳኳ لا بزوري انكو قال اني اهو مسكوتن كفچه نفاسي يتقبلكم اسو لي انكو كسمتا كفت نو قنا بلو جربين سنكا بيسوس منام بيزورسل
አባቲ ዱላ ይዞ ሊደበድበኝ ነው የቃጣው አተ አለ እቺን ባሉ ትንሽ ለወንድ ያደላል እኔ ወንድ ልጅ አልወለድኩም አለ እኔ ወንድ ልጅ አልወለድኩም አለ ዘራፍ ማለት ነው እንጂ ያለብ በኢየሱስም ትላለ እንዳለ ለሰው ድምጽ ራሱ ሰልሏል እንዴት እንደሰደበ ይነግራቸዋል ወንድ ልጅ አይደለም እንዴ ዘራፍ ነው ማለት ያለ ምንድነው በኢየሱስም ትለው እኔ ወንድ ልጅ አይደለኝም አለ ከዛ ወዲህ ይሄ ነገር ሲያስደነግጠኝ እንደምንም ማምጭም ዘራፍ ነው እጥላና መከላከያውን ሳነብ እሱ ነው ተዝ ያለኝ ብርጭቆ ሲሰበር ልብ የምትከደው አለ ሀብታሙ አሁን ከመደደሪያ ብርጭቆ ሲሰበር እናት አለን ናሁናም ብሎ እዚህ ዲያስፖራ ላይ ታቸዋል አንዳንዶቹ ማለት እንደው ማይክሮፎን ይዞ የሚጮህ በሙሉ ብርጭቆ ሲሰበር ልባቸው የሚሰበር ጎማቸው ሲፈነዳ ልባቸው የሚፈነዳ ሁላ ነው ጀግና ጀግና የሚጫወተው ጀግና ጀግና የሚጫወተው እናንተ እዛ አታስበሉ ወደዛ ከዳጩ ወጥ እኔ አክብሮት አለኝ ከእናንተ ልክ ያ እስራኤላዊው የተበለው ሰውዬ ትንሽ የተሻለ ነው ቢያንስ ላመነበት ነገር ህይወቱን ለሰዋ ገብቷል ህይወቱን ለሰዋ ገብቷል እንግዲህ ሌላኛው ዛሬ የተነገረው መረጃ ብሪክስ ስለ ብሪክስ ምን ሰማው ነገር አይ ቲንክ ምን እንደምትገምቱ ጻፉልኝ ኢትዮጵያ ጥያቄ ተቀባይነት የሚያገኝ አይመስላችሁ ምን ይመስለኛል ኢትዮጵያ ጥያቄ ተቀባይነት የሚያገኝ ይመስለኛል በብሪክስና ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ከክብርት ቀዳማዊት እመቤት ዝናሽ ታያቸው ጋር አምሮባቸው ዘንጠው ጎምለል ይያሉ ደቡብ አፍሪካ ተከስተዋል ከዛ ቀደም ብለው የኤርትራው ፕሬዝዳንት ክብር ኢሳያስ አፈወርቂም ተገኝተዋል ለሁለቱም መሪዎች ተገቢ ክብር የሚሰጥ አቀባበል ተደርጓል ሱ እንዳለ ሆኖ ከዚህ ስብስብ ኢትዮጵያ ተቀባይነት የምታገኝ ይመስለኛል ውሳኔው ተቀባይነት ካገኘች ለጥላቶች ትልቅ ውርደት ነው ለኢትዮጵያችን ትልቅ ድል ነው ብያምናለሁ የምራባያንን ጫና በብዙ እጥፍ የሚቀንስልን ይመስለኛል እኔ እንደዛ ይመስለኛል ኢትዮጵያን ማጣት የሚፈልጉ አይመስለኝም ኢትዮጵያ የአፍሪካ በር ነች ለኢትዮጵያችን አበባ ስጡልኝ ደውላችን ኢትዮጵያ የአፍሪካ በር ነች የፈለገ በውስጥ ግጭት ዋጋ የከፈልን የተጎዳን ህዝቦችን ብንሆን አፍሪካ ውስጥ ተፈላጊ ነን ምክንያቱም የአባቶቻችን ጀግንነት ኢትዮጵያውያን ለአፍሪካ የዋሉት ውለታ የምረሳ አይደለም ማንንም ሀገር ከአፍሪካ ጋር ግንኙነት ለመፍጠር መግቢያ በሯ ኢትዮጵያ ነች መግቢያ በር ነኛ የኢትዮጵያ በር ኢትዮጵያ የአፍሪካ በር ነች በነጻነት ተምሳሌት በር ነች መቀመጫዋ የአፍሪካ መቀመጫ ያለው ማንንም ከኢትዮጵያ ጋር ተጣልቶ ከአፍሪካ ጋር ህብረት ሊፈጥር አይችልም ከቻለም ከጠቅላላ አፍሪካ ጋር ሳይሆን ሁለትዮሽ ግንኙነት በተናጠል ነው ሊሞክር የሚችለው ዘላቂ ግን አይሆንም ምክንያቱም እኛ የአፍሪካውያን ቤት ነን እኛ ትብት አይደለም የሀቅ ነው የተለያዩ መሪዎች አልፈዋል በአፍሪካ ነገር ግን አንድ ነው መሪዎቻችን ስለዚህ ኢትዮጵያን ሲቀበሉ አፍሪካን እየተቀበሉ እንደሆነ ስለሚሰማቸው የሚቀበሉ ይመስለኛል እንግዲህ የምናይ ነው የሚሆነው ካልተቀበሉ ለመጨረሻ አይደለም ግን ጃዊ ሰዎች እንደተሰለፈው ሰምታችኋል ነው ብሪክስ ጋር ሄደው ዶክተር አቢ እንዳትቀበሉ አሜሪካ መሰላችሁ አሜሪካ ራሱ ሰልችቷል እናንተ ድምጽ ሰው ቻይና ጋር ሄዶ ስለደፉ ሰው ህንድ ሀገር ሄደ ዲሞክራሲ አሁን እዛ የሚሰበሰቡት እኮ እንንገራቸው ብራዚል ህንድ ቻይና ንገሩኝ ብራዚል ቻይና ህንድ ደቡብ አፍሪካ እና እንዴ አባ ተገር ይረሳል እንዴ ራሽያ ቢ ብራዚል አር ራሽያ ሲ ቻይና ደቡብ አፍሪካ እነዚህ ሀገር ሄዶ ስለ ዲሞክራሲ የሚጠይቅ ጉግማን ጉግ ነው አንዳንዴ እኮ ሰልፍም ጦራለው ቆጥባችሁ ተሰለፉ መልካም ዜና ምን ሰባ ይመስለኛል ያው ያለ ምክንያት የተጠሩ አይመስለኝም እኔ ጥያቄ አቀርባለች ኢትዮጵያ ቅርብ ጊዜ ጥያቄ አቀረበችው እዛ ብዙ ሀገራት ጥያቄ አቀርበዋል በጣም ተፈላጊ ሆኗል
የኢትዮጵያ ጥያቄም ተቀባይነት ያገኛል ብዬ ተስፋ አደርጋለሁ። ዘውዱ ኤ በጣም ከልብ አመሰግናለሁ። የመጀመሪያ ሱፐር ቻት ደጋፊ ለሱ የኢትዮጵያ ህዝብ ያመሰግናል። በርታ። ሊያፈርሱን የሚፈልጉ ወዳጆች መስለው ጣላቶች ጥንትም ነበር ወደፊትም ይኖራሉ። አንድነታችንና ጽናታችን ከጀግናው መከላካያና ማሪያችን ጎን ሆነን እንዴት አንዲት ሀገራችንን እንጠብቅ። ፈጣሪ ይርዳን። አሜን በሉልኝ። አሜን በሉልኝ። በእውነት አሜን በሉልኝ። ያ ተስፋ አደርጋለሁ። ያ ከልብ አመሰግናለሁ ዘውዱ ስለ ትልቅ ማበረታቻ። ሌሎቻችሁም በድጋፍ ቀጥሉላለሁ። ሼር አድርጉ። ከ1200 በላይ ሰው ያለው 300 ሰው ነው ላይክ ያደረገው። ጀዊሳ አለ እንዴ? አንዳንድ ጻፍ። ጀዊሳ ካለ ጻፍ። አንተንም ቁጥ አንተ ደግሞ አይ ጀዊሳ ነኝ ብላችሁ ጻፉ። እስቲ ለአንድ ደቂቃ ድልት ተታደርጉ። ጀዊሳ ስንት እንደሆነም ለማወቅ እንፈልጋለን። ጀዊሳ ነኝ ወይ ደግሞ ፋኖ ነኝም ከፈለግ ፋኖ ነኝ ማለት ይችላል። ስንት እንደሆናችሁ እናያለን። ለምን ሼር ላይክ እንደማይደረግ አላቀ። ዘውዱ ኢትዮጵያችን ታሸንፋለች። የምታሸንፈው በውድ ልጆቿ ነው። ውድ ልጆቿ አሉላት። ሁሉ ቁጥሩ ቀላል የማይባል ጀግና ወታደሮች አሏት። ከጀግና ወታደር ጀርባ ሚሊዮኖች አለን። እኛ አለን በደንብ አለን። የጠቅላይ ሚኒስትሩን ጉብኝት የሚያሳይ ቪዲዮ አሳያለሁ። ከዛ ፊት ግን ስለ ሲሳይ አገና አንድ ትንሽ መረጃ ልስጥ። ሲሳይ አገናን የምታደንቁ አላችሁ በብዛት። ሲሳይ አገና መረጃዎችን ዞር ብዬ ለማጣራት ሞክሬ ያለው በፌስቡክ እንደጻፈው ነው ትክክለኛው ነገር። በሱ ምክንያት ሌሎቹ ገቢ እንዳያጡ ለሌሎች አዝኖ ነው የለቀቀው። ተስፋ አደርጋለሁ ከሚዲያ እንደማይርቅ ትንንሽ ፍንጮች እየተሰሙ ነው። በምን ፎርማት እንደሚመጣ አናውቅም። እጅግ የተወደደ ሲሳይ እኔ የጋዜጠኝነት ወሃልክ የጨዋነት ምልክት አርአያ የሐቀኝነት ምሳሌ ቀና ብሎ የሚሄድ ቀና ያለ ወንድም ነው። እሱም ልጆቹም የማያፍሩበት ባይዘ በጣም ታሪከኛ ወንድም ነው። ኢትዮጵያ ላይ በጣም ትልቅ ተቋም የሚያንቀሳቅስ ብዙ ሰራተኞችን ቀጥሮ የሚያሰራ የፕሪንቲንግ ሚዲያ ላይ ኢትዮጵያ ውስጥ የምታወቅ ግዙፍ ባለ ሚዲያ ነው የነበረው። ቲፒኤልኤፍን ቀድሞ የተዋጋ በውትድርናም ደግሞ ሀገርን ያገለገለ ነው። ዋው! እሱ አሁን ትዝ ያለኝ አይገርምም። የኢትዮጵያ ፍቅር ልክፍቱ ከዛም ነው የሚመጣው። በእውቀት ብንመዝን መረጃን በማስታወስ በፈርጅ የተቀመጠ መረጃ ነው ያለው፣ ብዥታ ያለው መረጃ ያለው። አንዳንዴ የዛሬ 6 ዓመት የሰማነውን እኛ ረስተናል። መረጃ እሱ ሲያመጣ በጥራት ነው የሚያመጣው። እኔ ፋይል አደረጃጀቱ አእምሮ ውስጥ ምን አይነት ቦታ እንዳለ አላቅ፣ እንዴት አይነት የፋይል አደረጃጀት እንዳለው አላቅ። ንጹህ፣ ግልጽ፣ ክሊር የሆነ መረጃ የሆነ ቦታ አስቀምጧል። መጠቀም ሲፈልግ ፈሶ ነው የሚመጣው። ኦልዌይስ ኢምፕረስድ ነው የሚያደርገኝ። እሱን መሆን እመኛለሁ፣ መሆን አልችልም። ስደትና አግዳሚ ወንበር ሁሉን እኩል ያደርጋል እንደሚባለው ዩቱብ እና ኔትወርክ ሁሉንም ጋዜጠኛ አክቲቪስት እኩል አደረገና እንቁ ከጭቃ ጋር ዋለ። እነዚህ አሁን እሱን ተረባርበው ሊያሸማቀቁት የፈለጉት ጋዜጠኞች ከእሱ ጋር አብሮ ለመስራት መታደላቸውን ማመስገን የሚገባቸው እንጂ እሱ ላይ አፋቸውን ሊከፍቱ የሚገባ አይመስለኝ። ይሄን ከልቤ ነው ማምነው። እኔ ሰው አከብራለሁ። ሁለት ሰው ግን በስነስርዓት ማናገር የምችል አይመስለኝም። ጊዜ ይወስድብኛል። ዶክተር አብይንና ሲሳይ አገና በጣም በጣም የማክበራችሁ ጥግ ሲያልፍ ማናገር የሚከብዳችሁ ጊዜ የለ? እንደዛ አይነት ስሜት ይሰማኛል ለሲሳይ። ኢቨን እንደዚህ ሆኖ እሱ ጋር ደውዬ መረጃ ከማደርግ ዙሪያ ያሉ ሰዎች ጋር ደውዬ ነው መረጃ ያገኘሁት። በሰላም ነው በጤና ነው የሚለው። ምናልባት ለተወሰነ ጊዜ ወደ ሚዲያ ብቅ ላይል ይችላል። ለቀናት ብዬ ተስፋ አደርጋለሁ።
فقادنيا سيوننا غزو تككل سيون محل ميديا اندمي متا منم ترتر يلنيم لما جمر يا غزي بيوتيوب درجه لما نم قال قال متيق ادرغو ياقم بفيديوم باوديوم لما جمر يا غزي لمحل ميديا ادرغوال تستوصلاتو نالوات كنيا غا ولا 3 تمت يقياچو سوش تستوصلاتو لما جمر يا غزي بفيديو قربو بزوچاچو دولاچو طياقي طيقاچوت اسون نو اسون قال متيق لمادرك بتام ጠንቆይ ነበር ሲሳይን ኢንተርቪው ማደርገው ወይስ ምንድነው ማደርገው በጣም ከባድ ነበርና ግን አክብሮን መጥቶ ቃለ መጠይቅ አድርጓል ከዛ በኋላ ለወታም ሲያደርጋላየንም ከዚህ በኋላ ምናልባት በሌላ ፕላትፎርም ቢመጣ እዚህ ቤት ውስጥም ብዙ መልእክት እየደረሰኝ ነው እኔም ከራሴም ጭምር ማለት ነው ደግፈነው እንደምንቆም ድምጹን ለማጣት እንደማንፈልግ እይታዎችን ይሄ ጫጫታ የበዛበት ጠጅ ቤት ምስል የሚዲያ ፕላትፎርም በቀላል ንግግሮች በተደራጁ መረጃዎችና ጥልቅ በሆኑ ትንታኔዎች እንደሚያርም ተስፋ አደርጋለሁ ትክክለኛ ውሳኔ እንደወሰነም አምናለሁ እንኳንም ከነዛ ገተቶች መካከል ይቅርታ ሲሳይ አይወድም እንደዚህ አይነት ነገር እንድለው አይፈልግም ግን የብዙዎቻችን ቆሽት ያያረረ ነበር ዝሆንና አይጥ ያክል ልዩነት ያላቸው ተንታኞች ናቸው ጥላቻና ፍቅር ነው ሲሟገት ነበርው ሲሰደብ የማይመቀው የማይበርደው መሪህ እንደሳ ሌሎች ስለ መሪህ ያወራሉ መሪን አያቁም ሲሳይ ስለ መሪህ አያወራም ግን የመሪህ ሰው ነው እግዚአብሔር በቤቱ በልጆቹ በጤናው በሰላሙ ይባርከው እኔ ኢትዮጵያ ውስጥ ከሱ የሚበልጥ ጋዜጠኛ ስለመኖሩ አላውቅም ሲጻፉልኝ ከሱ የሚበልጥ የምታደንቁት ጋዜጠኛ ስለአለ አላውቅም ዶክተር አብይ በስሙ ጠርቶ ጥበበኛ ያለውን በመክንያት ይመስለኛል እና አሁን ባለው ሁኔታ በራሱ ፈቃድ ነው የለቀቀው ይስፋቹ አይነት ነው እሱ የሚለው ሚዲያው አይ ቲንክ እንዳለ ጀው ይሳወሮታል ብቻኛ ሆኖ ቀርቷል የጴጥሮስ ነገር አላቀም ወደፊት ምን ያያ ነው ማለት ጴጥሮስ ወዳጄ ነው በጣም ሊብራል ወጣት ነው አውርቼውም አላቀም ቱ ቢ ሆነስት ግን ያው ወደዚህ ወደዛ ስለምል መጨረሻው ምን እንደሆነ አላውቅም ግን ጽንፈኞች ጋር ሆኖ አይ ቲንክ ሚዲያው ይስፋላችሁ አይ ቲንክ ኮምፕሌን ያደርጉ ይመስለኛል ተመልካች አጣነው ባንተ ምክንያት ነው ሳይሉ አይቀሩ ተመልካች አጣችሁት በሱ ምክንያት አይደለም ያጣችሁት ተመልካች ሳይሆን የምጮህ እንቁራሪቶችን ያጣችሁት ነበር አሁን ይመቻችሁ ይስፋችሁ ሄዱና አዛ ተልከስከሱ ሲሳይ ማይመጥን ስፍራ ላይ በተለይ ከቅርብ ጊዜ ወዲህ ማአት ጦር ሲወረወር የምላስ ጦር ከተመልካች ከደዋይ ካብሮ ሰራተኛ ሲወረወር ችለህ ቀና እንዳልክ በክብር ወጣል ክብር ይጠብቃል እና ከብራለን ለሲሳይ አገና አበባ መስጠልኝ ደስለኛል ስንቶቻችሁ ናችሁ ቶሎ ተመልሶ እንዲመጣና ቢመጣም ድጋፍ አብራችሁ ለመቆም እንታስሙት እስቲ አንድ ጻፉልኝ ወይ ቤቱን በቀየባባ ሙሉልኝ ብርግጥ የሲሳይን ድምጽ እና ትንታኔ ኢትዮጵያውያኖች ኤርትራኖች እንፈልጋለን የማትደግፉም እባካችሁ የሰው ምሰጣ አድርጉት ይሄ ትልቅ ምልክት ከሚዲያ መጥፋት የለበትም አይ ቲንክ ልፈቀድለትም አይገባም ትንሽ ራስ ተሰድና እኔ ልንፈቅድለትም አይገባም ብዬ አምናለሁ ሲሳይ በድሜ ምክንያት ካልሆነ በስተቀር ከሚዲያ መጥፋት የሚገባው ሰው አይደለም የተፈጠረው ለሚዲያ ይመስለኛል የተፈጠረው ለተንተና ይመስለኛል የተፈጠረው ለማቃናት ይመስለኛል አንዳንድ ሰው አለ አይደል ስራና ሰራተኛ ሲገናኝ የሚያምርበት አንዳንድ ሙዚቀኛ ሁሉ ሙዚቀኛ ነው አንዳንድ ሰው ሙዚቃ መሳሪያውን ስነካ መሳሪያው ራሱ የሚያሽቃብጥለት ሰው አለ ተንተና ለሲሳይ አገና የሚያሽቃብጥ ይመስለኛል ቃላት ለሲሳይ አገና ጋር እኔ ጋር አንዳንድ አብዬ የማውን ቃል ነው ማመጣ ሲሳገና ልክ አፉን ሲከፍት ቃላት በውድድር የሚመጥሩ የሚመስለኝ ነኝ አይ እኔን ተጠቀመኝ እኔን ምሻልቃለኝ እኔ ምናምን በውድድር ተሰልፎ መረጃ ወራፋ ይዞ እኔን ዛሬ ተጠቀማለ ብሎ መረጃ ለም ሲያስብ ፈትለክ ብሎ የሚመጥሩ የሚመስለኝና በተፈጥሮ እግዚአብሔር ሲፈጥር ለትንታኔ ለመረጃ ለማቅናት ለማስተካከል ለማረም የተፈጠረ ወሃልክ ይመስለኛል የጋዜጠኞች ወሃልክ ከባድ ሚዛን አሁን ዘጠኝ የምትሉት በሙሉ ተጨፍልቃችሁ የእግሩን እጣቢ እንደማትደርሱ ላረጋግጥላችሁ ደታቁ ያቃሉ ነሱም
አሁን ዛሬ ሰፈም በተለይ እሱን በማድነቅ ከጋዝጠኞች መካከል መሳይን የሚደርስ የለም አሁን ምን እንደምለው አላቅ መሳይ ራሱ መሳይ ጥሩ ቲያትር ጻፊ ነው ጥሩ ዶክዶቄ ነው he knows ዋርካ ጋር የቆመ ብሽቅ ተክል እንደሆነ ማናቸውም ዛ ተደራርቦ አንዳቸው አንዳቸው ላይ ቢወጡ የስሳይን ያክል ግዝፈት አያገኙ በቃ የመታደል ነው በኢትዮጵያውያኖች ልብ ውስጥ አለ ሚዲያና ስሳይን መነጠል አይቻልም ጂኤምኤስ ስሳይን በማጣታችሁ ተዋርዳችሁ ይሆናል እንጂ አልከበራችሁ አንድን ታላቅ ምልክት አውጥታችሁ ውሻ የውሻ ትጫጫውሃላችሁ እንጂ የምረባ ስራ አትሰሩ በርግጠኝነት ከስራችኋል በርግጠኝነት ለስሳይ የማይሆን ሚዲያ በርግጥ እድለኞች ነበራችሁ እድለኞች ነበራችሁ አሬ አንድ ቀን ኢንተርቪው ላረኩት ስቲል ክብር ይሰማኛል እናንተ በየቀኑ ዋው ብዙ ከዚህ በላይ ብል ደስ ይለኛል እንግዲህ ተስፋ አደርጋለሁ ሲሶ ረፍቱን ሲጨርስ ወይ በቪዲዮ በሚዲያ ብቅ እንደምልና እቅዱን እንደምነግረን በቅርቡ ደግሞ ወደ ሚዲያው እንደምመለስ እንድመለስ ትፈልጋላችኋል በእውነት ድምጻችን ሊሰማ ይገባል ሲሳይ ይታዘዛል ብዬ ተስፋ አደርጋለሁ በጣም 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 እንፈልጋለን ጫና ማድረግ አለበት ብዬ አምናለሁ ይሄንን መንገድ ይሄንን ጎዳና ለውሾች ትቶ ዞር እንድል አንፈቅድለትም ይሄንን ጀግና የሚዲያ አድባር የትንታኔ ንጉስ አንደ በተርቱ አንድ ሰዓት ቢያወራ አንድ ደቂቃ የሚመስልለት አፋችሁን ከፍታችሁ ተምራችሁ ሸምታችሁ እሱ አንድ ሰዓት እሱን ለማየት ቆይቼ አትርፌ ነው የምመለሰው ከስሬ አላቅ ወይ ሲቄ ብቻ ወጥቼ አላቅ አትርፌ ሰብስቤ ነው የምመጣውና ይሄ ከሚዲያ ይሄ ጉምቱ ሰው ከሚዲያ እንደማይጎድል ተስፋ አረጋለሁ ትግስት ጌታቸው ታንክ ሶ ማች ስለ ሱፐር ቻርጅ ድጋፍ ሁላችንም መሃል ሚዲያን እንደግፍ ከሲውዝ ታንክ ሶ ማች መሃል ሚዲያ መደገፍ አለበት መሃል ሚዲያ መደገፍ አለበት እነቷን ነው ሌሎችም እንዲመጡ ድጋፋችሁ መታየት አለበት መሃል ሚዲያና መሰሎቹ መደገፍ አለባችሁ ሀገር እንወዳለን ሚዲያ ላይ ሰው ኢትዮጵያዊ ድምጽ እንዳይጠፋ እንፈልጋለን እንደጋገፋ አሁን ስለመሳይ ስለስሳይ እንደዛም ያወሩ መስላችኋል ደስተኞች ናቸው ሶ መሃልን ስትደግፉ ኢትዮጵያና ኢትዮጵያነትን ይደገፋችሁ እንደሆነ እንድሰማችሁ ፈልጋለሁ የኔ ድምጽ ብቻ አይደለም እንደምደመጣው የናንተም ድምጽ ነው እንደምደመጣውና አንዳንድ ፍቅር በተግባር ይገለጥ አንዳንድ መውደድ አንዳንድ አድናቆት በተግባር ይገለጥ በብዙ መልኩ ይቻላል በወር ከትንሽ ጀምሮ ጆይን ዘ ቻናል በጣም ቀላሉ አማራጭ ነው በወር አንድ ማካያቶ ከመጠጡት ያነሰ ነው ከዛ በላይ እንደቅማችሁ ትችላላችሁ ሱፐር ቻ ሱፐር ስቲከር ጎፈንድሚ አለ ሰፖርት መሃል ብትሉ ያመጣል በኢትዮጵያም ቁጥር እንዲሁም በዜልና በካሻፕም እንዲሁም ደግሞ በፔፓል በተለያዩ አማራጮች መሃልን በመደገፍ ፍቅራችሁን ግለጡ ቲጂ ከልብ ነው ማመሰግነሽ ዶክተር አብይ ወዳጄ ልቤ ከልብ አመሰግናለሁ ደሱ ስለ ሲሳይ አገና ያልከው በሙሉ ልክ ነው እንወዳሃለን ሲሳይ አገና ያ ግለጹት በርግጠኝነት ሲሳይ ይሄንን እንደሚያዳምጥ አምናለሁ ተስፋ አደርጋለሁ ወይ ያዳምጣል ወይ ደግሞ የሚያደርሱ ጥሩ ወዳጆች አሉት ሁሉ ነገራችንን አድናቆታችን ሁሌም እንደምደርሰው አቃለሁ ስለዚህ የምትጽፉት ነገር የምትናገሩት ነገር ስለምደመጥ ተጽሎ ፑሽ እንድታረጉን ፈልጋለሁ ሲሳይ ከሚዲያ እንዲሄድ አልፈልግም እና እናንተም አትፈልጉም ያ ነገራችን ደግሞ መግለጥ አለብን መናገር አለብን በርግጥ ሐሳቡን ወደ ሚዲያ እንዲመለስ ዶክተር ሰይድ ከልብ አመሰግናለሁ ሲሳይ አገና ዘርህ ይለምልም እንወዳሃለን እና ከብራሃለን ብሏል ዶክተር ሰይድ ዑመር ከልብ አመሰግናለሁ ዶክተር የሚወደድ ጀግና ነው ወደድከው ስሜ ያባቴ ሁሉ ጊዜ ደጋፊ ቴንክ ዩ ሶ ማች ከጀግናው ሲሳይ አገና ጎን እንቆማለን ቴንክ ዩ ሶ ማች ስሜ ኤምቪኤቢ ደስዋችን ከቻልክ ደውልለት ፕሊዝ ከዚህ በፊት ኤፍቢ እንደማይጠቀም ነግሮን ነበር ኤፍቢ አይጠቀምም ነበር ኋላ ግን በስሙ ብዙ ሲያስቸግሩ ወደ መጠቀም መጥቷል ምናልባት ሌሎች እንዳያታሉት የቬሪፊኬሽን ኮድ አለው በርግጥ ከራሱ Facebook መሆኑን አጣርቼ ነው መረጃ የሚያቀርብኩት እንዲሁም ደግሞ ደውያለሁ
اینم دویه مراگاگی چالو خراسونه تا تلنت نه لطفا تکل نو لبوردو مساوکال یه تابت مکنیات من البات بنی منور یه تقدون دایهم بمنلو اینه آن دوم unbelievable هونه نگرسونه سوندیت بزرگی یه تبدله للا سوی اسوال it's really unbelievable یه ولتا متاکبروت نگرنه تو فلای من دزاقل سوال یه سومن که این دمی تاک ماتچونه اسبو نسومی که لگود ویونو اسرم و زاکاله لفیو عیارم سعی بدام لیونا گرو سوم منی آدم متعال منی فلگال بلو عدل میمیا کربم سوم منی تک موال بلو یمیا من سوما سلیز سو زات کم تو لفیو مسراتای فلگم سو کاله دگمو سنفنجا ایمتا سنفنجا کال متا نزا بر فلگا لحاظ آچونی از رکر رکوت دگمو من ناکسات چای کر استی نیزور ربل نیتکامو که هنی یتکامو ویو میچم رلاتچو بلوگ زیوسدو اسبو یسوع ملکک ل جیم مسیتکمال بلو عمونه لککام گزایی تکم لعنتیو چلانلو زلرا ماوی ساتگن با امراتچو با بیتچو نبلی جو چاچو لینو سعیم با مات اتچو لشماک اکولی آفروی گپال لتو پیا بلو آفاتچو ندای کفتو کشماگل لو جمرو اسکات مال باو وندم ماجا این درس مالاتنا نه MV دویاللو ات آرچاللو تکلیمیا نگرنو سیسو بتام سگناللو اسکون لادر کنن و رفیت لام متارگو لیلو چاچو ما سواچون گلسولت یه سلک مسمارم سیکفت سواچون دیگر سوفلگاللو فلگو تاچونم یه میشم کنیا فلگو تاس آری کامال بلن تصفان نارگم دم ساختوی دم متال یسمال من البته لوسانیم یا گلگ گلان. اون برافت لیم سلاله کنسرین دیادرگ یه فلاغوتن داله یه مرجات اماتن داله یه کنی نت اماتن داله کچوته باللفه کانکوار تو چوته باللفه آساو آسانه باریو چند داله چو سون مجلس تجربی مسلنیال تکه کلنیاک زی مسلنیال من دزاین گزی مدنک علبه بتنگر مادنک اندایه دم فلگون اگر بتکه کلنی تمن نگر علبه لسوم تدرگوتن نم تسايوت نگر دمو لنجام مورال نمیخنم. این زیانت ملکتی منو سووچ کمیلی استافو ایم سالاتش مورال چنین نکال مورال این نکال پیچانی نت سمنال مجبورانوی تا گودان یهین یه تو پیاون نت کامپ یامنم منوال بطلا لامی دل لالن تو آرد لام سساینی مسئله سو منورال لبات لنجام تصفانو لنجام مورال نمیخنو من البته یه میچو هنده بیار تایو اهی درگیر نیاونیلینگر آچو سسای امارات دلم به بهرو سلزی امارات چونه تصور امارات بیهون رو هاول کال سرال نت لالو نزی زرنجو چو نانتن دلم میمیله منگا است یللو منگا یللو می سوشال میڈیا منگا ایتو پیاینو با جربا یللو من البات ولی اورمون ما دلم تقریب ما دلم کس استو چو هتا من اکتیفیستش کم از زبط بهر وچینو سسای کاورنیانو سلزی بتفت رو اسچگاری نو افلاگ تارک بکایر کاورنیا کبابی و دیگر لامگوات کراتی سامانی رو کاورنیا نمیلوا ایجاد تیت بته آلنج نانته استا واس کرد یه سطولی ادیگو آدی سامابی هنوم میمزه زاو کاورنیا نمیل کرات است گوال کرات آلنج اینات نگر نانته یه نگر ندیت نو میت این یه درس نالیم دو نامیل لامارت نه سیسای کنجو نتنیا ایتالیا ویون ماتچن نه ریلی ایتالیا ملکت نه بهیر ایمانوت کلم قان قا لیونت یه مایگر دیو سوست علیت توپیا وب لسلاسا چوا ولنا کافی مرت توپیا نج تناکاش تنادافی تگنتای ماده نج وک سوست علیت توپیا یه ترگا گچلات سلام وای بذار بلو فلت او یه لیلو وا انم میگم تو سوال تو پسوم من دیگه نیام ناینون فلگاو سو تو پیان تای دکمه یه سوم درشک الله لیمی باره لی بذارم تفلگینو تو بابا نیاوس سو تملاسن فلگالن این ملسات چوب بلالسات چوب بتسقفو شیر لایک با درگات چیله چوب تر رسول استلیال کاندیش امیس متو برای سوایاللو امیس متو سونو لایکیاللو اندیشی سو کنچولونی یاییاللو وده تکلایو گو بینی تلوسد که تکلایو کردم برو یه ارتباط پرزنت گفتوال ارتباط پرزنت سگبوم دماغ کاول در گولا چوال اندیهم یه ایتالیا تکلای مستر دکتر آبی احمد النا بالا بیت آچو کردم اویت مبیت زنناش تایی آچوم سگبو دماغ کاول در گولا چوال بتاب الیگنتی هونه ویدیو نو ماسایی آچو استی
دسترن يالتش زناش راسوها كوي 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 انجنا دلا تنش تاقشي انا شمبرتنيان هوالنو تنش تاقشي تهالا لمن دنو وقيا جمروي متلن هي و واتا تربشو متلن اني لمن دنو شمبرتنيان شمبرتنيان يا شوتنو من بدك مرس الانيال لما ننيو انغري يا غوزو اقبال يهن يمسل نبره ك دو افريكا لاي انغري بزي 23 قن است يمتطبق وساني اثيوبيا نا ايران ني مساسلو ليلوچ بزو اغرات ፍላጎት አሳይተዋል ይሄ ፍላጎት ተቀባይነት አግኝቶ ወዚ የብሪክስ አባል ተሆናለች አጥቶንም የምናየው ነው የሚሆነው እኔ የክብርት መቤት ወዘሮ ቀዳማዊት መቤት ወዘሮ ዝናሽ ታያቸው አላባሳቸው እንደታያቸው በጣም ቀለል ያለ ኤሌጋንትና አላባስ ነው አይደል ይሄ መጀመሪያው ሰላም ያለ ሰውዬ ግን እጃቸው እንደ አለመልቀቅ ያደረገው ትግል ያና አናዶኛል ያዝ አድርጎ ቆይቶ ጠብቀው ከለቀቀ በኋላ ለሰው ሰላም ያሉትና ተገቢ አይደለም ለማለት ወዳሉ just for fun የጠቅላያችንና ባለቤታቸው ዛ ደአፍሪካ ተገኝተዋል ከመጠበቀው አንዱ እንግዲህ የኢትዮጵያ ጥያቄ ተቀባይነት አግኝቶ ይሄ አሜሪካኖች የሚጫወቱበት የንግድ ስርዓት የገንዘብ ስርዓት በተወሰነ መልኩ ሙሉ ብሎም ባይሆን በተወሰነ መልኩ ስርዓት የሚይዝበት ኢትዮጵያም ተጨማሪ የወዳጅነት ክንድ እንደምታገኝበት መስመር ይሆናል ብዬ ተስፋ አደርጋለሁ ትልቅ ስኬት ይሆናል ከተሳካ እንግዲህ ብሩክስ የምሳካ ይመስለኛል የኢትዮጵያ ሚዲያዎችን ማዘጋገብ ሳይ ሰሞኑን ያለውን ትንታኔ ሳይ የተወሰነ ፍንጭ ያገኙ ይመስለኛል የቻይና ፍላጎት እንዳለ መረጃዎች ወጥተዋል በተወሰነ መልኩ አባራት እንዳይጨመሩ ህንድናት የተቃወመች ያለችው የህንድ ተቃውሞ ያሸንፍ ወይስ የቻይናና የወዳጆቿ ድጋፍ አሸንፎ ኢትዮጵያና መሰሎቿ ተቀባይነት አግኝተው ብሪክስ እንግዲህ ከፈራ ለረጃ ይደጋ ይደገ ምናኑ ነው እንግዲህ ወደ በዚህ ከተቀባይነት ካገኘን በተወሰነ መልኩ አሜሪካ የምታሳድረው ጫና ይቀንሳል ነጻነት ይሰጠናል ብዬ ተስፋ አደርጋለሁ በዚህና በሌሎች ጉዳዮች ላይ ሐሳባችሁን እንድታጋሩ ለእናንተ እድል መስጠት ፈልጋለሁ ከላይ ባለው ስልክ ቁጥር ደውላችሁ ሐሳባችሁን አጋሩ አጠራጠር አርጋችሁ ሐሳባችሁን ብታጋሩ ለብዙ ሰው እንዲደርስ እንዲሁም በዛው ስልክ ሐሳብም ድጋፍም ይደረግላለሁ ሽመ እየሞከረ ነው የመጀመሪያ ደዋይ ሊሆን ነው መሰለኝ መልሽል ደውለስ ግጥም አዘጋጅቶልን ስለምችል በተለይ ለሲሶ ግጥም አዘጋጅቶ ከሆነ በጣም በደስታ ነው የሚቀበለው የመጀመሪያ ድምጽ ይሁን እስቲ ሽሜ ግጥም ያነበበ አዋ በመስጠት ተባበሩ
ግጥም ከሆነ የሚያነበው ሽሜ እንዴት ነህ? ሄሎ እንዴት ነህ? ሰላም ናችሁ? እንደምን አላችሁ? ማልሜዳ እግዚአብሔር አለን እግዚአብሔር መስገን አለን። አንተ እንዴት ነህ? አሜን። አቡ ሲሳያ ገና መጣ። እንኳን መጣ። እንኳን ተናገረ ብቻ እንኳን መጣ። ስለ ሲሳይ ስትገልጥ አንተ ብዙ ነገር ስትገልጥ እኔ ስለ ሲሳይ መናገር ያሰብኩት በሙሉ በዜሮ ተባዛብኝ ማለት አነሰብኝ። በጣም ስለ ሲሳይ ነው የገለጥከው። ሲሳይ እንደዚህ የተወደደበት ትልቁ ምክንያት ኢትዮጵያዊነቱ ነው። ሌላ ምንም ሚስጥር የለውም። ኢትዮጵያ መውደዱ ነው። ሀቅን መከተሉ ነው። እውነትን መከተሉ ነው። እና በእውነተኛነቱ ደግሞ እኔም የተሰማኝን እንደዚህ ጽፍ ያለውኝና እንደው ባህል ሜዳዎች እባካችሁ አድምጡኝ። በጣም ወዳችኋል። አበባ እየሰጣችሁ አድምጡት። አበባ እየሰጣችሁ እንደዚህ ላለውኝ የሚዲያው ንጉስ የሚዲያው ንጉስ የትንታኔ ልክ ጠቅላይ ሚኒስትሩ ሰምተው ያወደሱክ ሙጋሽ ጋዜጠኛ ሀቅን ቃል አቀባይ ከወዳሞች መሃል ተለይቶ ሲታይ በታምኑም ባታምኑም ያስደስታል። ሲሳይ የመረጃ ማህደር የጨዋ ምሳሌ ጋዜጠኛ ሲሳይ እኔ እንደው በግሌ አድናቂ ነኝና አድናቆቴ ነንካ ይሄ ድንቅ አይምሮህ ይድመቅ ዘውትሪፍካ ቅጥፈት ያልሞከረህ ነዋይ ያልደፈረህ በዜና አቀራረብ ሁሉም ያደነቀህ አንተ የተወደድክ ምንጊዜም ጀግናችን እናከብረሃለን እኛም በተራችን በሐሰተኞች ውሸት ገመድ ተጠላልፎ የኋሊት ያልሄደ ከሀገር ተቆራርፎ እውነቱን ከሐሰት ያላሸቃቀጠ ህሊናውን ስቶ ሀገሩን ያልሸጠ የነው ጋዜጠኛ ለሰው የታመነ ለሀገር የታመነ ለአምላክ የታመነ አንድ ሀገራችንን በሐሜት ያልኮነነ ጣፋጭ ምግብ በጨው ልክ እንደሚጣፍጥ አንተ የሌለህበት መድረኩም አይመስጥ። እንኳን ተውክላቸው ይንቦቻቸሩበት ሞትና ጫጫታ ሁከት የሞላበት አፋቸው ከንፈሩ የሰው ደም አለበት። አትፈርስም ሀገሬ ጸንታ ትኖራለች ቀርበነው ጊዜያቱ ደምቃ ትታያለች ያልካት ኢትዮጵያችን ባንተ ውስጥ እውን ነች። የሀሳቡ ባለቤት ደሳለኛ አበራ መሀል ሜዳ ነው። እኔ እንደዚህ ጻፍኩት በዩቲዩብ ላይ ቅድም ደሱ ሲገልጸው ነበረ ነ ዩቲዩብ ላይ አይቼ ያንን ነው ወደዚህ የቀየርኩት። በጣም አመሰግናለሁ። ለሲሳይ መልካም የስራ ዘመን ይሆንለት። አመሰግናለሁ። ሽሜ ከልብ ከልብ አመሰግናለሁ። ታንክ ዩ ሶ ማች ወንድም አለ ነው የሁሉ ጊዜ ሽሜን ከልብ አመሰግናለሁ። በምን ፍጥነት ገጥሞ እንደሚመጣ ግራ ነው የሚገባኝ። እኔ እንግዲህ ትንሽ መጫጭር ያለው በፌስቡክ እና በዩቲዩብ እሱም እንግዲህ እሱም ሀሳብ ሆነ እና ለግጥም ከበቃ በጣም ጥሩ ነው። እኔ ጸሐፊ አይደለሁም እንደነገርኳችሁ። የሳዲስ እና የሳዲስ እንኳን ችግር አለብኝ። ማውራት ነው የምችለው ከመጻፍ ይልቅ። ግን ሽሜ አቃንቶት አሳምሮት ነው ያቀረበው። ከተባለው በላይ ነው ሲሳይ ገና። ሲሳይ ከዚህ በላይ ቢደረግ ቢባል ሲያንስ እንጂ አይበዛም። ሉቃስ ሰላም ብያለሁ። ሉቃስ ከልብ አመሰግናለሁ ከዚህ ከአሜሪካ። እንደሱ ሲሳይ አገናን በጣም አመስግንልኝ። የምወደው ጋዜጠኛ ነው። ከልብ ከልብ አመሰግናለሁ። ታዘዛለሁ። ሲሳያችን ሁላችንም ነው የምንወደው። መመስገንም መወደድም ያለበት ተወዳጅ ጋዜጠኛ ነው። ኤምቪኤቢ ለሽሜ አጨብጭበ ጭብጨባ ተሰጥቶታል። ሽሜ ተቀበል። ኤምቪኤቢ ከልብ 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 አመሰግናለሁ ስለምደረግ ድጋፍ። ሌሎቻችሁም ደውላችሁ ሀሳባችሁን አጋሩ። ከኢትዮጵያም ከደቡብ አፍሪካም እየተሞከረ እንደሆን ያሳየኛል። ሼርም ላይክም እያደረጋችሁ እየደወላችሁም ይሁን። ሄሎ ጤና ይስጥልን። ሄሎ ተነስተዋል። ኦኬ ወደ ኢትዮጵያ ልሰራችሁ። ሻምበር ሰላም ብያለሁ። ሰላም ወደሱ እንዴት ነህ? እግዚአብሔር ይመስገን። እንዴት ነህ?
መላው የመሃል ሜዳ ቤተሰብ እንዴት ሰዋ እንዴት ዋላችሁ እንዴት አደራችሁ በየሀገራችሁ ሰዓት አቆጣጠር ድምፅ ትንሽ ከፍ አድርገልን ሻምበር እያቀረብካቸው ወቅታዊና ትክክለኛ የዛሬ መረጃዎች ናቸው። መጀመሪያ ላይ የሲሳይ በተመለከተ ሲሳይ ከነዛ ውርጋጦች መላቀቁ በጣም በቃ ለነሱ መርዶ ነው፣ ትልቅ መርዶ ነው። ሲሳይ ደግሞ ሁሉም ልብ ውስጥ ያለ ጉምቱ ጋዜጠኛ ነው። በእርግጠኝነት ከሚዲያ አይልቅም። ከሚዲያ መራቅ ባይፈልግ ኖሮ የስልጣን ስልጣን ጠቅላይ ሚኒስትሩ ወደ ሀገር ውስጥ እንደተመለሱ ጊዜ የኢቢሲ ዋና ስራ አስፈጻሚ አድርጎ ተደርጎ ስራ እንዲሰራ ጥያቄ ቀርቦለት እንደነበር ሰምተናል፣ ከዚህ በፊት ማለት ነው። እንግዲህ አዛን እያለ ነው እኛ ጋር መስጊድ አካባቢ ስለሆነ ምናልባት ተመልካች እና አድማጭ እንዲገነዘብ ነው። ያንን ሁላ ማድረግ ይችል ነበር እና በሚዲያው ይዘልቃል፣ እርግጠኝነት ይመለሳል፣ እንጠብቀዋለን። እኛም ግፊታችንን መቀጠል አለብን። በዋናነት እሱ ደግሞ አናሊሲስ ስለሚሰራ ከስዩም ጋር ተጣምሮ ቢሰራ እጅግ በጣም በቃ እጅግ በጣም የተዋጣላቸው አናሊሲስ መስራት ይችላል። እንዲሁም ደግሞ መሀል ሜዳ ኒወር ደግሞ በራሱ ወደ ሚዲያ ቢመለስ እሱን ሰው ለእውቀት ለእውነት የቆረጡ ሰዎች እና እውነትን የሚፈልጉ እነሱ እነዚህ ያባረሩት ሰዎች ጭምር ቁጭ ብሎ እንደሚያዳምጡት ምንም ጥርጥር የለውም። ሲሳይ ተስፋ እናደርጋለን በአጭር ጊዜ ወደ ሚዲያ እንደሚመለስ፣ ምክንያቱም የእውነትና የእውቀት አባት ስለሆነ በንባብ ይበቃ ለሌሎች ጋዜጠኞችም ተምሳሌት የሚሆን ትክክለኛ ጋዜጠኛ፣ እኔ ጋዜጠኛ ብዬ የምጠራቸው በእውነት በኢትዮጵያ ውስጥ ካሉት ውስጥ ሲሳይ አንዱ ነው። ማዛ ብሩ ሌላኛዋ ናት። እንደዚሁ ደረጀ ኃይሌ ምናምን እንደዚህ አይነት ጋዜጠኞች ደስ ይሉኛል። ና እንደዚህ አይነት ከእነዚህ አይነት ጋዜጠኞች ሌሎቻችን ደግሞ የበለጠ በሚዲያው ዘርፍ የተሰማራችሁ አንተንም ጨምሮ ሌሎቹ የበለጠ ብዙ መማርና በአንድ ጉዳይ ላይ ጥልቅ የሆነ ትንታኔ ለመስጠት በጣም በጥብቅ ማንበብ ራስን ማዘጋጀት እንደሚያስፈልግ ሁሉም ሰው ከሱ መማር ይጠበቅበታል ብዬ ገምታለሁኝ። ሲሳይ አትጥፋ፣ ወደ ሚዲያ ናልን ብዬ በዚህ ጥሪ ማቅረብ እፈልጋለሁ። የጠቅላችን ወደ ደቡብ አፍሪካ ጉዞ እንግዲህ ያው ብሪክስን ለመቀላቀል ኢትዮጵያ ያኤ ከቀረበችው አንዷ ናት። ኢትዮጵያ ያቀረበች ማለት የአፍሪካ መላው የአፍሪካ ሀገራት እንዳቀረቡ ተደርጎ ለመቆጠር የሚችል ነው። ኢትዮጵያን አልቀበልም ማለት አይችሉም። በእርግጠኝነት ኢትዮጵያን በአባልነት ይቀበሏታል። እነ ሳውዲም እነ ዩኤኢም እዚህ ውስጥ ጥያቄያቸውን አቅርበዋል። የዓለም ሚዛን የማስጠበቅ አሁን ከዩኒፖላር ወደ መልቲፖላር ዓለምን የሚቀይር ትልቅ እርምጃ ስለሆነ ይህንን ደግሞ ያደርጉታል። የምዕራባውያን ጫናም ደግሞ በዛው ልክ ይቀልልናል ብዬ ተስፋ አደርጋለሁ። ይህንን ደግሞ ኢትዮጵያን ያለመቀበል ደግሞ ምንም እድል አይኖራቸውም ብሪክስ። ምክንያቱም አፍሪካ ሀገራት ላይ ነው ብዙ ሁሉም ያደጉት ሀገራት ትልቅ ኢንቨስትመንቶቻቸውን ወደ አፍሪካ ነው። ምክንያቱም ገና አፍሪካ ገና ምንም ያልተነካ በኢንቨስትመንት በኢኮኖሚ ተመራጭ እና ፖቴንሻል ኤሪያ ስለሆነ ይህንን የአፍሪካ ሀገራትን ያገለለ ብሪክስ ቢፈጠር ከዓለም ባንክ ከአይኤምኤፍ የተለየ አይነት ሚና ስለማይኖረው ይህንን ደግሞ ያደርጉታል ብዬ ተስፋ ጠብቃለሁኝ። ይህ ደግሞ ይሆናል፣ መሆኑም የማይቀር ነው። ይህ ማለት ግን ከምዕራቡ ዓለም ጋር እንጋጫለን ማለት አይደለም። ኢትዮጵያ ትልቅ ሀገር ናት። ከማንኛውም ከምስራቁም ከምዕራቡም የራሷን ኢንትረስት ባስጠበቀ መልኩ ሚዛኗን ጠብቃ የምትጓዝ ሀገር ስለሆነች ይህንን እነሱም ያውቃሉ፣ እኛም ደግሞ መንግስታችንም ጠንቅቆ ስለሚያውቅ ይህንን ጥንቃቄ በተሞላው መልኩ አባልነቱን እንደሚቀላቀል ምንም ጥርጥር የለውም። ኢትዮጵያ ለምሳሌ ደብሊውቲኦ ለመሆን አባል ለመሆን ካቀረበች እኮ 27 ዓመት ሆኗታል። የወርልድ ትሬድ ኦርጋናይዜሽን ያንን እንኳን አልተቀበሏትም እስካሁን በአባልነት የዓለም የንግድ ምንድነው ደብሊው
WTO World Trade Organization يعني ما كان في درجة مي بالو بابا نتهم كمان سكبلات ماسكهم accession stage line أتنا إيه بزونا كروتين يميك أيرنو كذا بترفع فلونا كربت أم سلامنو سلامات تنيه بزانو يا يمرتني على غاز مانو ميديا وش تشاتا زيال لون ولا تمنم نقدر مكيرو نقدر يعلم هلوم نقدر سلامي قنال طوعت مستعد لمستعد سمتان بكرة نبر بعطوش من السبع ديسا زاب بعد ما يعطوش من السبع ديسا ما نكتني عند زيال نتاق كذي ما في تستعد سست أنا قري علو إنهم نزيد سووش لك وياني لي هو بلو فيسبوك هذا ما تويلك النزيد لي ميزم توي بالتال مكاتم يبشت كذي ما في تنا برو كشوت مالو بزاري دمو نسوم ميز يمي رشوت مرز يتكلم قلب بتنا حزب عند حزب مساتب بالميديا زي ما شاء يرجعوا من اللي بالو طبقوا نبرة يميلون نجار أنتم بتفكر أنا سوينا صار أنت كان تسمع بتام أقدر أرجع له يفون الناقن يبتا بالو ركتي مارندم أتو يرمي بالنا توريزم بيرو على فيها أتو سمع جون زنا قاوتين زاد الرجوت أستعد ما إنه يسكتوا تنتن حزب سل حزب نونجي سل بارتي على لم أستعد يتسكتوا حزب كمان يوم حزب قايد على حزب ميلم لما تعلاتهم زبيجوا هنا حزب ميلم بيتوا بعشتنا يبرد كنيج شكو جاسل هنا إنن الآن دولا ولا كان دزيشو تنجاي توبت يعرف على من لكرنو يعلن إسرائيل أيوة إسرائيل بيتوا ما إنه بأمارة كله مستوى تكاهيدا لهم قد ايه من اهل جوان اسكاكن جوان درس زربيتان يسرع جبتن دمانا يا انجدي جنبارون تبلو داقرو يتلاكو باندا بدن بسلم ناستمر من قصد لموك اسرائيل قاعد لهم قد ايه سلزي قد ايه بدن بارغو من نقاقر يتبق بتالي ميل باقي ما براري عندهم انتمون إسرائيل الأمبassador سمون أرجو ما برأي بيتأيي كبت بتاعن دستيلين جال بتاعتهم عندي إسرائيل زيكا عندي أرجو تذكر تقول لي كذيك زرافي بدون مست تكلاقلو وجالي من الناس كباو يا قال في إنترستنا وين سيقول له سوين إنترستنا يميلو بعدين بارجو ملايتنا قلت ما برأي بيتأيي بقلت وجب ده مينستر هم مسرات تبقى بتعلبيه كم بتعلبين كذا ما شجر بجيم زات على استم ليروح في مستعدين بس هتو زواج سايل لابقى بتابع مسجنا له سنة عقدي وتد كلب كلب مسجنا له شامبل تبارك الله شامبل كتب بياس لستة نصاب كلبنا مسجنا وريلو تشاتشون ده ولا تشاسابا تشون أجارون የምሰማችሁን ሐሳብ ሄሎ ጤና ይስጥልን የተዋየች ድምጽ ይስማል የተዋየች ድምጽ ይስማል ኖቲፊኬሽን እየደረሰን አይደለም የሚል ቴክስቶች ያያየው ነው ምመናን ኖቲፊኬሽን የማይደርሰው በእኔ ምክንያት አይደለም አንዳንዶቻችሁ ምናልባት ሰብስክራይብ አንሰብስክራይብ አርጋችሁ ተመለሳችሁ ሰብስክራይብ አድርጉ የደወል ምልክቷን መጫናችሁን አትርሱ ለለኛው ሪአክት አድርጉ ብዙ ጊዜ ሪአክት የማያደርግ ሰው ኢንትረስት እንደሌለው ነው የሚያስበው በቻት ብትሳተፉ ብዙ ጊዜ ቻቱም ላይ ማላያችሁ ሰዎች ናችሁ ቴክስት የምታደርጉት በቻት መሳተፍ ሼር ማድረግ ላይክ ማድረግ እሱ በጣም ቀላሉ መንገድ ነው አሁን እንኳን ከ1400 በላይ ሰው ነው 700 ላይክ ያደረገው ሰው እንደዚህ አይነት ነገሮች ናቸው እንዳይደርሳችሁ የሚያደርገው ወደ ደቡብ አፍሪካ ልብሰዳችሁ ጤና ይስጥልኝ ወዳጄ ሰላም ሰላም ደስዬ የደቡብ አፍሪካ ጀግናችን እንዴት ነህ አለቃችን መጥቷል እናንተ ጋር የሚዲያው ድሮናችን እንዴት ደስዬ ሁሌ የመቆርኩ ኮራ አላገኘሁም ዛሬ ግድ ማግኘት አለብኝ ብያስብ ዛሬ ቀን ነው አለቃን ይዘህ ባታገኝ ነበር ምገርመኝ መሪዎቻችን ከነግማ መጎሳቸው ነው ዱብ ብሎ ድናልባ እኮ አየን አየን አምሮባታል ደቡብ አፍሪካ የአፍሪካ አባቲም ኢሶ ጠቅላይ ሚኒስትራችንም በሚገርም ሁኔታ ነው ደስዬ በጣም ደስ ብሎናል በጣም በተለይ ደግሞ የቅድማ የሚቤት ግርማ መጎሳ ይገርማል እንዲሁም ውሳኔው የውሳኔው ውጤት መስለኝ አንዱ የውሳኔው ፊንጭ ነው የሚመስለን መሄዳቸው እንደዛ ሽክ ብለው
شكل بلو يوني نجار بكا يوني نجار على يوني أيار يوني بكا وسنة وندته وسنة نم كاتروينيا بقول كذي تبعنا لو يا نيم نزاي وصلنا يال ترونا غير سمعنا يال أنا دمو بتلي عن زي ميديا درونو كوني نزاي نسوسيل ساوتشن أيه لا يا مكان كلناو مكان كارمو مدري لا أيه سرا أنا عندي يتو بتعليك بالولي تاني بتعليك عرسايم بتعملنا دينا منا كبريني بونت بونت Thank you so much. I'm telling you, I'm telling you. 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 ميغر مليج ميغر مسو ميغر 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 تالنت يالو ايتوبيا بروتاس يا ميديا واليك انينجا بمن ده مين قالصو نا بتام دس برونال تكرا منستراچن ازي ياو غوغوت يتابغنا نو ارتانو يدمو مريوچاچون بكفيتنيا فكرنا غوغوت يتابكو نو انيا مبري نو يا افريكا با نو اباتاچن نو بريزانت سايياس يمن نو دمنا كبرو مريچنم نو تلك مرياچن بغوغت ሁላቸውንም ነው እንዱ ኤርታኖች ከፍተኛ ጉጉል ነው መሪያቾን የተበቃሉት እኛ ኢትዮጵያኖች አብረን በቃ አባታችን ነው ኢሳያስ አፈወርቅ ትልቅ ባለውለታችን በታሪክ የማን ረሳ ባለውለታችን አብሶሉትሊ አብሶሉትሊ ያ እና አድርሽ የብዙም አላበዛብኝ ደሞ ትላንት አንድ 23 ወጣ እዛ አቢ መጥቷል ብላ ሄዳ እዛ 23 ብቻ ነው የምትገቡ ተብሎ ተፈቅዶላቸው እሷን ደሞ 100 ሜትር ለጫዋጫዋ ነው ገባችሁ አቤ ሳይደርስ ነው ነው እንጂ ችግሩ ገራስ ሰላል ሐሶላ ታሶ ወለተ ነው ምልካ ሐሶላ ይፈቅድላቸው ሲባል ብሱን ሪከት ላይ ቆባ ጫዋጫ ምንድላቸው ነው እዚህ ቁራላቸው ምንድነው ምሉ ማለት ተባሎ ነው ነው እና ነው ሲየ በቃ እንደስ እንዲሊ ነው ብዙም ታይም አለ ዝብል ከልብ ከልብ አመሰግናለሁ በርቱ ያገሬ ልጆች እዛ ያላችሁ سلام يون الله تشوف ثانك يو سو ماتش اون ذا مان ثانك يو ذا مسلم اسايلي ام تان ما وسكين ذا افريكا بزو ايتوبيان بزو ارتراين ياللوبت نو ابلاچو اغراچو نو ميدغفو ناتشو بتام يميغرم سكيتاما سرا يميسرو ناتشو دكتور ابييم كا غوبنياچو اغرات مكاكل بتلاي بكوميونيتي درجه دو افريكا تتقاش نو بتلاي بتدمو يدوب لجوچ يبزالو ያ የኔ የኔ አከባቢ ሀዲያ በጣም በብዛት አለ ከምባታም ቀላል ለማይባል ብዛት ነው ያለው ሁሌም እዛ አከባቢ ያለው ነገር የቅርብ ያክል ነው ምን ሰማው ሰው ሲሞት ሁላን ሰማለን አንድ ሰው ሲሞት ለሰው ሲሞት ምን ሰማለን እኔ ራሴ ሰማለው ብዙ ጊዜ እና በጎነራቸውም ጉዳታቸውም ይሰማናል እንግዲህ የመሪዎች መቀራረብ ያገራት መቀራረብ እዛ ሀገር ለምኖሩም ዜጎች ትልቅ ተስፋ ነው ዛሉ ኮሚቴም ታይቆት ያቄ አለ በተለይ ጠቅላይ ሚኒስትሩ ዶክተር አብይ በኩል እንድፈጸም የሚፈልጉ ነገሮች አሉ ከኖዋሪዎች ፈቃድ ጋር በተያያዘ ከፋይናንስ ስራት ጋር በተያያዘ ያም ይስተካከላል ብለን እናስባለን እንደ ዋይን ከልብ ነው ማመሰግነው ወደ ሌሎቻችሁ ሻገራለሁ እንግዲህ በኋላነት እዚሱ ነገር ነው እየተነሳ ያለው ሄሎ ለአንድ ለሁለት ለሶስት ሰው ነው ሰጥቼ የምጨርሰው በዋትስአፕ እና በቀጥታ ብቻ በደውሉ ይሻላል በእንትን በደውሉ ሰዎች ትንሽ ኦቨርራይድ ስለሚደረግ ትንሽ ያስቸግራል አሁን ወደ ደቡብ አፍሪካ ልውሰዳችሁ ማርቆስ ሰላም ብያለሁ ከደቡብ አፍሪካ አቤት አቤት ደሱ ሰላም ነው ዛሬ እናንተ ተራ ነው ወኛ ተራራ የኞቹ እየደወሉ ነው እንዴ አዎ በጣም እየደወሉ ነው እንሰው ያያየውና ለካ አለ ምሰማ ብዙ ሰው አለ ማለት ነው በብዛት ከደቡብ አፍሪካ ይተደወላል ሳይለንት ሊስን ሳይለንት ሆኑ ሰዎች አሉ ምሰሙ ምከታተሉ ዛሬ ሰላም ናችሁ ኢትዮጵያን ኤርትራውያን ሰላማችሁ ብዝት ይባል እና ዛሬ የዛሬ ስንት አመት ነው 2009 ኖቤል ፕራይዙን ካሸነፈበት ጊዜ በስቴዲየም ነበር ያነጋገረን ማለት ነው ዶክተር እዚ የነበረ ሰዓት ዶክተር አብይ እዚ ነበር አጋጣሚ
انا حزبون ووتو انغاغرو نبر يعني تاستاوساله نوبل برايس يتشلمه كده انا تسبسبه وطام بزو حزب كاي ياغرو تسبسبن متن طيقنوال اهون انديت اندميون انغاغران يچليون وي من عينت انتن اندمنارك كن ايونم كرام አሁን የብሪክስን የመከላከል ኦፖርቹኒቲ ኖራል በያስባለው ኢትዮጵያን ትልቅ ትልቅ ቦታ ትልቅ እንደሚያረጋት እነዚህ ባንዳዎች ዝም ብሎ ዝቅ አርጎ እየተመለከቱ ነው እና በጣም በቢቻል ቢቻል ህዝቡን ቢያነጋግር ጥሩ ነው ለማለት ነው ዳሱ አገሩ ሰላም ነው ባንዳዎችም አሉ የተወሰኑ እዛ ሚዲያዎች ጋር ሄዶ ዘት ዘት ምሎ አሉ የተወሰኑ ብዛት የላቸው እና ዶክተር አብይን በርታ አንተ ምትሰራው ስራ ለኢትዮጵያ ከፍታ ነው ባንዳ ግን ያው እንደ ባራሪ ወፎች ናቸው እንደ አንድ አርጋቾ ትጌ ወፍ ነው የሌላ ሀገር ዜግነት ይዞ ከተመቻቸው ሀገርን ለመወጥወጥ በየሀገሩ ዞት ዞት ላሉ ዜግነት ቀይረው ማለት ነው እነሱ አገርን ለማዝራፍ ነው እንጂ ያሰፈሰፉት ዘር ለሌላ ሀገር ዜጋ ለምሳሌ እንደ ትልቅ ኤግዛምፕል መሆን የሚችለው አንድ አርጋቾ ትጌ ነው ምክንያቱም የሌላ ሀገር ዜግነት ስላለው እኔ ሊያስረኝ ይችላል ባል የሆነ ነገር ሊያረግብኝ ይችላል ባለሳት ሸሽቶ ወጣ ተመሳሳይ ናቸው ባንዳዎቹ ማለት ነው ዳብል ኤጀንት ናቸው አሁን ሀገር ላይ ከእስራኤልም ዜግነት አለ ብሎ የሚለው ማአት ናቸው እንደዚህ አይነት ነገሮች ማለት ነው አሁን ኢትዮጵያን እየበጠበጡ ያሉ እነሱ ናቸው ስለዚህ ደሞ ደስ የሚለው ነገር ዶክተር አብይ ደሞ እንኳን እነዚህ ለቃቃሚ ዝም ብሎ ሰፈር ለሰፈር ዱርዬ የገበሬዎችን በሬ ያረደ ህዝብን የሚያስጨንቅ ማይረባ አውደልዳይ አይደለም ሀሰባት አመት ባንኩም ታንኩም ያለውን ድምጥማጡን አጥፍቷል እነዚህ ደሞ የራካራሱ አካባቾቹ ጋር ከመጣላ ብሎ እንጂ እኔ ሳምንት ማይቆይ ስራ ነው ስለዚህ አሁንም ጫቱን ተመልከታቸው ደሱ አሁን ቢታይ ሚዲያ ላይ ያሉት ደብል ኤጀንቶች ናቸው ለካ ደረጃ አብቶት ያኔ እስከ መከላከያ ድረስ እና መሳይ እስከ መከላከያ ሄዶም ለካ አገሪን እየሰለሉ ነበር ለሌላ ሀገር ኤጀንት መሆናቸውን በዚህ ትለያቸዋል እኔ ከመቼው እንደተከረበቱ እና በጣም የሚገርም ነው ስለዚህ እኔ ደስ የሚለኝ ዶክተር አብይን የሚጠይቀው የደቡብ ህዝብ አሁን አዲስ የወጣውም የምዕራብ ደቡብ አፍሪካ ደቡብ ህዝቦች ባንዳ አይደለንም ከጎንነን ያለ ነው አነጋግረን እዚህ ሀገር ያለውን የወርቀቱንም ነገር ከመንግስት ጋር ተነጋገር ህዝብ ከጎን የቆመ ህዝብ ነው ለኢትዮጵያ ለዳ ህዝብ የሚሰራ ህዝብ ነው አነጋግረን ብዬ ለማለት ፈልጋለሁ እዚህ ውስጥ ያላችሁ ወዳጆች እነዚህ ባንዳዎች ዋና የኢትዮጵያ ሄደክ የሆኑ ሰዎች ለዘመናት ኢትዮጵያን ሲመሩ ነበር ንጉስ ሆኖ ሲመሩ ነበር ሌላም ሆኖ ሲመሩ ነበር ለምን ላንዲያ ኢትዮጵያን አላሳደጉም አሁን ዛሬ በሃይማኖት በምን ለይተው እኛን ቻንስ ባገኙ ሰዓት የሌላ ሀገር ዜግነት አገኝቶ እነሱ ተመቻችቶ በያገሩ ምኖሩ ናቸው አሁን ደግሞ የቀረችው ይሄ መንግስት ሰርቶ ለህዝብ መኖር ሲጀምር ወርዶ ከገበሬ ጋር ገበሬ ሆኖ ከመንግስት ሰራተኛ መንግስት ሰራተኛ ሆኖ ሰራተኛ የሆነ መንግስት ሲመጣ እሱን ሊያጠፉ ምረባረቡት ማለት ነው መቼም ግን አይጠፋም የኢትዮጵያ አውቋል ባንዳናቹ ከኢትዮጵያ ላይ ተነሱ ከዶክተር አብይ ላይ እጃችሁን አንሱ ከዶክተር አብይ ላይ እጃችሁን አንሱ ለዳ ህዝብ የሚሰራ ነው የበሻሻሊ ነው የሁላችንንም ፔን የሚያቅ ነው የገበሬ ልጅ ነው ከላዩ ላይ ተነሱ እናንተ እኛ እዚህ ሀገር እየኖርን እየሰራን ለዛ ዳ ህዝብ ነው የምንኖረው ወንድሞቻችን እየረዳን ነው ስለዚህ ዶክተር አብይ ፕሊስ እነዚህን ባንዳዎችን ተዋቸውና ወደፊት ልጆቻችን መጥቶ የሚያርፉበትን ሀገር አሳምርልን ባንዳዎችን ጨርሳቸው እነዚህ ደብል ኤጀንት ናቸው ሌላ ሀገር ዜግነት ያላቸው ናቸው ለቅመ አጥፋልን ማናቸውንም አትፍራቸው ነው የምንለው እኛ ማለት ነው ወደፊት ልጆቻችን ባንዳ የባንዳ ልጅ ያልሆኑ ልጆች መጥቶ እዛ የሚያርፉበት ነው ወደፊት ተምሮ ሀገር የሚያሳድጉ ልጆች የሚመጡበት ነው የጀመርካቸውን ስራዎች በሞራል ስራ ባለፈው ስብሰባ ላይ ራሴን አከስከሰ በጣም ተከፍታ ይቻለ ሁለተኛ እንዳትከፋ ለባንዳ ነው እንደሚከፋው እሱ እንዳትከፋ በርታ ከቻልክ እዚህ ያለነውን ህዝብ ለማነጋገር ሞክር ስራዎችን ቀጥልበት ባንዳን አጥፋልን በርታ ለማለት ነው ዳሱ አንተም በርታ እነሲሳይም ይበረታሉ አዲስ ሚዲያ ከከፈቱ ሁላችንም ከጎናችሁ ነን
برتو إثيوبيا أشان فالج دو أهون أمارا كليلنا أوروميا كليل ميلا كموتين باندا كشارسة شارسوال وردي دبوبين شارسوال سومالين شارسوال تكراي كليلين شارسوال ما شيء ميجاتونا أنا سوم بإثيوبيا لو ومبيا قاتل سلازي أمارا كليل يالو باندا يتلا كما يالكا لأوروميا كليل باندام يرقبوال ألقوال أنقوان أهون يالو ميلا كامو هاريلوم إن جوارن يانة جوار ولتنيا مانغستنا يالون ياستنافستو دكتور أبي يا مارك ليلو لسو يمنتنو كازبي غايا غاچال بلو راسو بالانسي يتابكنو انجي راسو امارا باندوچن يچارسنو لاكمو چارسوال نيتورك سلكا كلونيم نغارن سمالن بارتا لا مارتنو داسو بارتو يدوا افريكاوچ باندا ادلني ما انداغاغرن دكتور ابي بارتا ايتوبيان ودي كافيتا انسا مكناتم كچاينا غا اوكول مدرادر يشلال كروسيا غا اوكول بالهو انديت اندا كبرون انديت اندا سايو اي هرلا لاغر ميسارا لاغر مين دي ميسارا چاينا لاغرونا ميسارا روسيا لاغرونا ميسارا ايه ماغر بالهو اي ساو يتنيو ماغر لاي نوغوس اي متام يانين ولو حزب يزو مالن نوغوس ماتو اكبرو هيدو اغارون نو دكتور ابيين ادلم اغارو منال كبر اندالو مالن سلازي دكتور ابي ما ناچوني ماتفرا بارتا چارسال باندا چارس سراي هولوم سو يسرا نو تاغونين انا يالنو داسو انتم بارتا جاغنانا انت يدابوب ينجاو ان كوليج بارتا لا مالتنو يمتسمو مولاچوم دغفون دكتور ابي بتنيو مقطاچا متردوتين يمتشلوتين على مسمرون ولو بماغزاغزو بحسابم بسرام لا مالتنو دسو بتام ابزو مسرني رجيم كان يغرجيم غزي سلالا اغنيو نو دسو ثانك يو سو ماتش دسبرون يال مارك كلب امسغنالو سلسطن حساب تبارك وندمالو اراي سلام اوكي كلب كلب مسكنا الله ماركو سنن مقدمو يدولو وندمنم كدبو افريكا دو افريكاوچ وطام نوداچوالنا كبراچوالن منالبات لولتنيا غزي نو وندمي مارك يانساو اي تيك تيك مينسترو اندي ياغنيواچو اشواچو اندي فتا بطام يميفلق يمسلنيال تغبم مبتم نو بيي امنالو منالبات تككلنياو منغد يطفاچوال بيي سايون ጠቅላይ ሚኒስትር ሲንቀሳቀስ እንግዲህ ፕሮግራም ይያዛል ሴኩሪቲ ሹአል ካገሩ መንግስት ጋር መነጋገር ያስፈልጋል የሆነ ቦታ ውይይትም ስብሰባ ምደረገው ነው ሴኩሪቲ ክሊራንስ ያስፈልጋል ያ እንዲሆን ምናልባት ቀድማችሁ ከኤምባሲ ጋር ያደረጋችሁት ነገር ካለ ሊያናግራችሁ የሚከብድበት ሁኔታ ያለ አይመስለኝም እንደ ዶክተር አብይ አህመድ ወረድ ብሎ ሰው በማናገር የሚያምን የለም so marcos andalo e case metawok mefatat allebet gin kembesiga min yael indedachu anakam embesi yesra yesra kalonem yin negerenna entechalen bedemb mengisten medegef bichalellem la zegochu sira mai sira kolon entechalen nya seran anakatatelm anachohem inji sia tafa zem menil adellenem so mark minalbat taqlay ministro bezigu binyet ndiyagenywachu yedachu bet riqat kale ፕሮግራም ታይዞ ከሆነ ይቻላል ካልሆነ ግን በጣም አስቸጋሪ ይመስለኛል ምናልባት በጣም ፈጣን ኤምባሲ ካለና የጊዜ መጣበብ ከሌለ ብቻ የሚቻል ነው የሚመስለኝ ይሄ በአንድ መንግስት ደረጃ ቀላል አይደለም ኤምባሲዎችን ግን አማጥን መጠቀም አለብን በያምናለሁ ከኤምባሲ ጋር ያላችሁን ግንኙነት በጣም ማጠናከርና ስራዎች የማይሰሩ ከሆነ ግን በመረጃ ማስረጃ ካስደገፋቸው ለአፍሪካ ወዳጆቼ እኔ ለማጋለጥም ለመተቸትም ለማውቀስም ደውዬ ለማናገርም ፍላጎት አለኝ መስፍን ሰላም ብያለሁ አንዴ ነደሱ ሰላም ነው ወይ እግዚአብሔር ይመስገን ተናፋቂው ተናፋቂው ወንድማችን እንዴት ነው ሁሉ መንካም ሁሉ ሰላም እንዴት ናንተ እግዚአብሔር ይመስገን እኛ ሰላም ነን እንዴት ናችሁ ኤርትራን ኢትዮጵያኖች ሁላችሁንም ሰላም እላለሁ ትናንትና የሆነ ነገር ሰማሁኛል እዛ ትናንትና ወፍ ነበርኩኝ እና ትንሽ ዜና ጎርጎርጎርጎር ሳረጋንተን ሲሳ ገና ወጥቷል አረ ዋው እና ያልኩትን ቢዝ ሊፈጸም ነው ያልኩትን ቢዝ ሊፈጸም ነው እኔ በጣም ነው ሲሳ ገናን የምወደውና ሁለታችሁ ብትገናኙልኝ ደስ ይለኛል በቃ ናቸው ሰሩ በጣም በቃ ኩል የሆነ ሰው ነው ደስ ይላል በጣም ለሀገሩ ቋሚ ነው በቃ በጣም ሀገሩን የሚወድ ነው ወዳር ነው ባንድ አይደለም ባንድ በዘሩም እንኳን የለምና በጣም ነው የምወደው ነው ሲሳይ ሲሳይ ተወዳጅ ነው ተወዳጅ እና ትምብቴ ሊፈጸም እንዳልሆነ ነው ማለት ወታደር ነው ቢሆን
ቢሆን ደስ ይለኛል። እኔ ወይስ ፍላንትና እኔ ደግሞ ለብቻውን ቢመጣ ግዙፍ እሱ ራሱ ተቋም እንደሆነ ይስማኛል። ለብቻውን ቢመጣ ቀላል የማይባል ስራ እንደሚሰራ የብዙዎቻችን ያልተገደበ ድጋፍ እንደሚያገኝ አልጠራጠርም። አይ ነው እኔም እኮ በጣም ስለምወዳችሁ ነው። ሁለት ምወዳችሁ ልጆች ምንም በኢትዮጵያ ላይ ማትደራደሩ ለባንዳ ጊዜም ማሰጡ ሲመጣ አፋፉን በውቀት በጠበብ ያላችሁ ምታባሩት እናንተ ናችሁ። ሌሎቹ አበም አለ አበ ግን መሃል እንደ መሃል ሜዳ ነው ገብቷል። እንደ አሁን አንተ መሃል ሜዳን በትልም ግን ለባንዳ ጊዜ አሰጥም ሆነ በቃ አፉን ገና ተለዋለ ገና ሲመጣ አይ በኢትዮጵያ ላይ ድርድር የለም ብለ አንተን ተለዋለና በጣም ደስ ይለኛል። ይሄ እንትናራችሁ ማለት አቋማችሁ ወደዋለሁ። ሲሳይም አሁን እዛ ይመስላል እንግዲህ አስበው እሱ ነው እንግዲህ ያለው እሱም ብሎ ነው ብዙዎቹ የሚመጡት እንደ ለመስማት ማለት ነው። ስለ ኢትዮጵያ ምን ይላል ሲሳይ ምን አለው ብሎ ነው የሚሄዱት እዛ ኤምኤስ እንጂ ምን አለ እዛ ሁሉም ተቀይረዋል እኮ ሁሉም እኮ ወደ ጎጣቸው ገብተዋል አይደል እንዴ? እሱ ከዚህ ስልሳ ምን ይለያቸዋል? አንድ ናቸው። እንደውም እነዚህ ይብሳሉ፣ እዚህም ይሰልላሉ፣ እዛም ይሰልላሉ። እና እነዚህ ናቸው እንደውም ባንዳ የመጨረሻ ባንዳ። እነዛ እንኳን ለይቶላቸዋል። እሺ አንድ ጠላት ሆነ እዛ ጋር ከተቀመጥክ በቃ ታውቀዋለህ ይጠላል። እነዚህ ግን ኢትዮጵያም አይደሉ ከዚህም አይደሉ በቃ የሆነ ገብተዋል መሀል ሜዳ ሆነው የሚንዣዥው ነገር የሆነ እንደ ፔንዱ ለሚጫወቱ ናቸው። እና እንደዚህ አይነት ሰዎች በጣም እንትን ይለዋል ነገሩ። እግዚአብሔር ይመስገን ለበጎ ነው። ሰውየውም በቃ ከዚህ በኋላ ተሟገተ በቃው ይበቀዋል። ለምን ሁሉም ሰው አያቸው ለብር እንደሚሰሩ፣ እሱ ደግሞ ብር መሀል ላይ የሆነ በቃ ኢትዮጵያን እያለ ሊነውም ራሱ የሚቀበል አይመስለኝም። እኔም እንደዛ ነኝ። ባይዘዊ አንድ ነገር አለ፣ አንድ ነገር ልበልና ልውጣ። ትንሽ ነገር የምናገረው እንደ ፊውቸር ምን ይሆናል መሰለህ፣ ኢትዮጵያን የሚወዱ ኢትዮጵያን ከኢትዮጵያ የሚወዱ ዘራቸው ላይ በቃ ኮንሰርን ያላደረጉ የሆነ የኔ ዘር የኔ ቤት የኔ እንትን የኔ ሰፈር ምናምን ያላሉ ሰዎች ኢትዮጵያን ብቻ የሚወዱ ሰዎች እንትን ዲያስፖራዎች ማለት ውጭ ሀገር የምንኖር ሰዎች፣ እነዚህ ሰዎች ለኢትዮጵያ ያስባሉ። ለኢትዮጵያ ካሰቡ ለኢትዮጵያ ይዘረጋሉ እጃቸው። ባንዳዎች ግን እዚህም ሆነው ማለት ነው ከሁለት የሆነ ልባቸው ለሁለት የተከፈለ ነው። እዚህም እንቆይ እዛ ደግሞ እንትን ነው ምናምን ብለው የሚያስቡ ነው። እኔ አሁን በድፍን እንደምገባ እርግጠኛ ነኝ ኢትዮጵያ እዚህ ዘላለም አለም እንደማልቆይ ማለት ነው። እንዲህ አሁን አንተ የእናትህን ቤት በቃ አሳልፈ እንደማሰጥ በቃ የእናቴ ቤት ነው ከዛን የተወለድኩት የኔን ማዘርላንድ ደግሞ ምንም እናደርጋት አልችልም ብለህ የምትወስን ከውስጥ ከሆነ አትወላውልም። ገብተዋል። እዚህ ያሉ ግን ይኸውልህ አንደኛ ሀገራቸው አይልኩም ብር፣ እዚህም አጥፍተውታል ብሩን። ቋሚ የሆነ ነገር የላቸውም። እንደ ፊውቸር የሚታያቸው የሆነ ፕላን የለም፣ እቅድ የለም፣ ራይ የለም። ስለሆነ ከመጣው ጋር ተለጣፊ ናቸው። ተለጥፈው ያንን ነገር ሊያገኙ የሚፈልጉ ናቸው። ገብተዋል። እንደዛ ነገር ናቸው። እና አሁን ምንድን ነው መሰለ ወደፊት የሚሆነው እንደዚህ አይነት ነገር ነው። እኔ አሁን ልጆችን ነግሬሃለሁ፣ ልጆችን እንዴት እንደማሰለጥናቸው። ከአሁኑ የኢትዮጵያ ባንዲራ ሳይሆን ኢትዮጵያ ፍላግ ይላል። ከአሁኑ አሁ እስከፈ ድረስ ይችላል። ባለኝ ቋንቋ አስተምረዋለሁ። ለምን እዛ ጋር ሲሄድ ገብተዋል፣ ኮሚኒኬት ያደርጋል፣ አዲስ አይሆንበትም። ባለኝ ደግሞ አቋም እንትን ደግሞ ፋይናንስ ደግሞ ሄጄ ደግሞ ሀገሬን ለማሳየት ይሄ ነው ሀገር ብዬ የማሳየት እንትኑ ደግሞ ወደ ቅርብ አሁን አስቤያለሁ በፕላን እና ምን እንደለፈልጌ ነው። ወደፊት የሚሻገሩ ሰዎች ፕላን ያላቸው ሰዎች ወደፊት ኢትዮጵያን ይሻግሯት፣ እነሱ ናቸው የሚያሻግሯት። ሌሎቹ ተዋቸው፣ ባንዳው ተለይተዋል። በቃ ጎጦ የገባ ሰው እስከሚለወድ ድረስ አይምሮ ከእነሱ ጋር እኛ ግንኙነት የለንም። መክረናቸዋል፣ ዘክረናቸዋል፣ ተመለሱ ብለናል፣ እምቢ ብለዋል። እነሱ አይናቸው ካልበራ ምን ማድረግ ይቻላል? የልቡናቸው አይናቸውን የሚያበራላቸው እግዚአብሔር። ከዚህ በኋላ ግን ለሚሰራ ሰው እኛ ከጎኑ እየቆምን አሁን አንተ እንደ ሚዲያው እንደ አንተ አይነት ከጎኑ እየቆምን ኢትዮጵያን ኢትዮጵያን የሚል ወደፊት ነገ ማንም ሰው ሊለወጥ ይችላል። ግን ኢትዮጵያን ይበል ብቻ ኢትዮጵያን የሚል መደጋገፍና መሄድ አለብን። ይሄ ነው የሚሰማኝ። እነዚህ ጎጠኞች፣ ሸረኞች፣ ጃዌሳ ጅል ጅላጅልና ጅላንፎች ናቸው። ምንም አያመጡ፣ ምንም አያመጡ። የሁለቱ ሌቦች ስርቆትን ምሳሌ አይተዋል።
አንዱ ሌባ ሊሰርቅ ሁለት ሌባ ሊሰርቁ ሄደዋል እና አስ ብሎ ሲገባ ሰውየው ንቁ ነበር እናሉ ወሰደና ጥርሱን አለዋል ከዛ አፉን ይዞ ወጣ ምን ነው ክብናም ይሏል አንተ በጣም ያስቃል ይሏል ከዛ የሁለተኛውም ሲገባ ጥርሱን ብሎ አረጋ አንተ እነተም በጣም ያስቃል ብሎ ሁለቱም ጥርሳቸውን ረጥቶላል እና ያው ሳም አሁን ከትናንትናው ከሰሜን ጦርነት ያልተማረ ጥርሱን ለማርገፍ የሚንቀሳቀሰው በቃ ይሄ ነው ጥርሱስ ከመረገፍ ነው እንዴ ካለ ጥርሱ ረግፎ ይወጣታል ከዚህ በኋላ በኩልነት አብረን እንሄዳለን አብረን እናድጋለን እሺ ካለ ይረከብ ካለ በለዛ ታሪኬ እንደዚህ ነው ካለ እሱ አይመለከተን ከዚህ በኋላ ኢትዮጵያ ማጥላውል ኢትዮጵያ በህብረ ብሔር ያለባት ሁሉም ቋንቋ በራሱ የሚናገር አንተው እንደሱ መጣ ከደው እኔ ኢትዮጵያ ነኝ እናንተ እንደምን ነው አማራ ነኝ አይደል አማራስ ቦን የግድ የኔ የበላይ መሆን አለብኝ ይባላል እንዴ አይባልም ያ ዘመን አልፏል በቃ ይሄ አንደኛው ሺህ ክፍለ ዘመን በቃ እንደውም ያለፈው ነው እኮ ሶነ የተማረ ምሁር ካለ እንደዚህ ነው ማሰብ ያለበት ቁጭ ብለን ኢትዮጵያ እንዴት እናርግ ሰጥቶ መቀበል ስታይል አብይም ብሎታል እኮ እሺ ፍላጎት አለ ምን ፍላጎት አለኝ የሆነ ነገር አለ ሰጥቶ መቀበላለን በቃ ምንም የሚያጣላን ነገር የለም የኤርትራም ጋር ያለን እንደዚህ ነው በፊት እንዴት ነው አለመስማማት ነበር አየኔ የሚባል አሁን ግን እንደነው ኢትዮጵያውን ነገር አላት ኤርትራውን ነገር አላት ሰጥቶ ማዘን ታፍሬንድ ሊበቅ ብራዘር ሊስተብሊ ነው ጫዋት ምንም መገፋፋት የሌለበት ማለት አይ በኃይል ነው ካልከም በኃይል ትረገፋለ ይሄ የማይቀርምተን ነው እድሜ ለመከላከያው ዘላለማዊ ደግሞ ይጨምርላቸው ያኑርልን አብይን ደግሞ የበለጠ ደግሞ ወደ ላይ ከፍ ያርግልን እግዚአብሔር ይደግፈው አቅም ይሆነው እኛም ከጎኑነን ተበረታተን ኢትዮጵያን ደግፈናት እንቆማለን ተባረክ ደሱም አንተም ለተጣኝት እናመሰግናለን ተባረክልን ከልብ አመሰግናለሁ ታንክ ሶ ማች መስፍን ካም ገዘ ወላጅ መስፍን ከልብ አመሰግናለሁ ስለሰጠህ ንግሩ ሐሳብ ተባረክ ወንድሙ በለጠ ታንክ ሶ ማች ከዚህ ከአሜሪካን ስለ ሱፐር ስቲከር ድጋፍ አንድ አይ ቲንክ ሁለት ስልክ እንቀበላለን ከሲዩስም እታችን እየደወለች ነው ሄሎ ጤና አስተነን ሄሎ ሰላም ደሱ እንደምን ናችሁ እግዚአብሔር ይመስገን እንደምን አለ አንድ ሁለት ሶስት ነገር ለማናገር ነው እሺ ይቻላል ቢዘም ያለው ዘው አይመስለኝምና ስለ ብሪክስ አንድ ነገር ልበል እሺ አለም ቀደም ወንድሜ እንዳለው ከዩኒፖላር ወደ መልቲፖላር እየተሻጋገረች የዛሬ 40 አመት 30 አመት ጉድን ሰርቪስ ጠቅላላ በአሜሪካና በአውሮፓኖች ውጭ ነበር በዚህ በ40 አመት ውስጥ የነሱ 90% ወርዶ 45% ሆኗል የቀረው 45% አሁን ብሪክስ ውስጥ ያሉ አገሮች ናቸው ኢኮኖሚካሊ በጣም ሲግኒፊካንት ነው ፖለቲካሊ በጣም ሲግኒፊካንት ነው ብሪክስ እና አሜሪካና ዩሮፒያንስ ወደ ታች ሲወርዱ ሌሎች አገሮች ወደ ላይ ያደጉ ነው እና ከ90% ወደ 45% ገብቷል 45% ገብቷል ያለም ኢኮኖሚ ዩኒላትራል ፈርሷል እና በአሁኑ ጊዜ አለም በአራቱም ኮርነር ችግር ውስጥ ነው ያለችው ስራ አለ ስደት አለ ድርቅ አለ ጦርነት በተለያለ አለም ላይ ሁሉ ኮርነር ኢትዮጵያ ብቻ እንዳይመስላል African crowd, India was and Salasa Chagantai Udunat, Niwaka, Hindu. For many years, Agari Farsad, we do some work from Udu, called the English. Yeah, she can't do, you can't do that. We took the Austin Don and the Sostan and Abutio. Wayane in a borough, Wayane Tamatuan, Shane Mahoni Yatada Kamano, Aon Yan Loda Mohe, Jausau. ማንኛውም በጣባ በርተኛ ምንም ጥሩ ነገር የሚያመጣው የለም ባገር በህዝብ ከ
ከፈፈለን ነው እንጂ ህብረትን አያመጣም አንድነትን አያመጣም ይሄንን ሁሉ ኢትዮጵያዊ ማግ እንዲገባው ያስፈልጋል ኢትዮጵያ ዜጋ ይሆነ ወይስ ወይንም ለብሔረሰቦች መብት የሚታገል እና ይሄን ልበል ኢትዮጵያ ብሪክስ ውስጥ የምትገባበት ብዙ ምክንያት አለ አንደኛው ኢትዮጵያ ከሶስት ዓለም ላይ ከሚገኙት ዩናይትድ ኔሽን ብራስልስ እና አዲስ አበባ ናቸው የዲፕሎማቲክ ሴንተር አንዱ ምክንያት እሱ ነው አንዱ ከሶስቱ አንዱ ናት ሁለተኛ ኢትዮጵያ የምትገባበት ምክንያት ታሪኳ አፍሪካ ሀገሮች በሙሉ ኢትዮጵያን ይደግፋል እንድትገባ እነ ሳውዝ አፍሪካ ራሻ ቻይና አሁን ደግሞ ሉላ ፕሮግሬሲቭ ለብራዚል ህንድም ትደግፋለች እና ኢትዮጵያ ልገባ ምንም እኔ ዳውት የለኝም እንደምትገባ ሁለተኛ የህዳሴ ግድብ ኤሌክትሪክ ፓወር አፍሪካ ውስጥ ሶስተኛው የህዝብ ብዛቷ ትልቅ አራተኛ ኢኮኖሚክ ፖቴንሻል በጣም ከፍተኛ ነው ወደፊት ስለዚህ ብሪክስ ውስጥ የማይቀበሏት ምክንያት የለም ትገባለች ይሄ ደግሞ ብዙ ኢምፕሊኬሽን አለ ብዙ እንትንታ አለ አሁን ሪፎርም ይደረጋል ዩናይትድ ኔሽን ሴኩሪቲ ካውንስል ተብሏል እዛ ውስጥ የመግባቷም ቻንስ ሀይ ነው አንድ ሶስት ሀገር ነው ፕሮፖዝ የተደረጉት እንዲገቡ አራት ናቸው ከኤሽያ አንድ ከሳውዝ አሜሪካ አንድ ሁለት ከአፍሪካ እንደዚህ ነው እና ኔጎሽየት የሚደረግ ነው እሱ ይህንን ልበል እና ሶስተኛ በጣም ኢምፖርታንት ነገር መነጋገር ያለብን ነገር መናገር የምፈልገው ብዙ ጊዜ ስለሌለ ነው ብዙ ነገር ማለት ይችላለሁ መጀመሪያ አንድ ነገር ልናገር አሁን ወያኔና ሸኔ አሸባሪ ተብሎ ቴሮሪስት ተብለው ተፈርጨዋል ገና እሱ አልተነሳም እሱ ለወያኔ ብቻ ነው የተነሳ ለወያኔ ብቻ ነው የተነሳ እሰማለሁ ይሰማል አይ ቀጥሎ ለወያኔ ብቻ ነው የተነሳ ሸኔም ጋራ የኢትዮጵያ መንግስት ከወያኔ ብቻ ጋር እንደተደራደረ ፕሪቶሪያ ከሸኔ ጋር አልተደራደረ ሰዎች ድርድር ነው የሚሉት ውሸት ንግግርና ድርድር የተለያዩ ነገር ናቸው ድርድር አጀንዳ ያስፈልገዋል ከሸኔ ጋር አጀንዳ ተያዘው አንዱ የሌላኛውን አቋም መፈተሽ ነው እንጂ የተያዘው ተስማምተው አጀንዳ አውጥተው ድርድር አልጀመርም ድርድርም አልወደቀም ሳይጀመር አይወድቅም ከወያኔ ጋር የተደረገ የፕሪቶሪያውን እሱን በጣም አቶ ግዛው የሚባሉት ኮንፊውዝድ ናቸው አንዳንድ ሰዎች ሃርድ ኤንድ ፋስት የሆነ ፖለቲክስ የሚያዋጣ ይመስላቸዋል አይደለም በፕሪንስፕል መስማማት ፕሪቶሪያ ላይ ፕሪንስፕል የተፈራረሙት እንዴት ኢምፕሊመንት እንደሚደረግ ግን ፕሮሴስ ይወስዳል ፕሮሴስ ውስጥ ነው ድርድር ከተስማማ በኋላ ራሱ ፕሮሴስ አለ ፕሮሴሱ ልንገራችሁ ፕሪንስፕል እንትን አይደለም ዶግማ አይደለም ይሄ ቋሚ ነገር አይደለም ፕሪንስፕል በቃ እንደ ፕሪንስፕል አውጥቻለሁ እሱ አሁኑን ኢምፕሊመንት መደረግ አለበት የሚለው እንደዚህ አይነት ደካማ የሆኑ ሰዎች ሁሉ ነገር በፍጥነትና በድርቀት የሚያዩት ፖለቲክስ ነው ፍሌክስብል አይደለም ፖለቲክስ ደግሞ ፍሌክስብል ካልሆነ ሁሉ ጊዜ ሉዘር ነው የምትሆነው እና ፕሪንስፕል ሞዲፋይ ይደረግ አጀስት እና የፕሪቶሪያው ስምምነት አጀስት እና ሞዲፋይድ ነው የተደረገው አባንደን አልተደረገም በኢትዮጵያ መንግስት በፕሮሴስ ነገሩን ረጅም ድርድር ሁሉ ጊዜ አንዳንድ ጊዜ ረጅም ጊዜ ይወስዳል አሁን ሳውዝ አፍሪካ ውስጥ የምታውቁ ሰው ካላችሁ ወደ ሶስት ዓመት ነው የወሰደው ኢምፕሊመንት ለማድረግ እና ናሽናል ዩኒቲ ገቨርንመንት ለማቋቋም ፕሮሴስ ተፈራረሙ በኋላ ወሰዱ እና መሀይሞች አሉ ድርድር ሊወድቅም ይችላል ሊሳካም ይችላል
ድርድር በግድ ስራ ላይ ይውላል ማለት የሚባል ነገር የለም። ድርድር ሌላ መስክ የትግል መስክ ነው። ስምምነት ማለት አይደለም። ጠላትነት ይጠፋ ማለት አይደለም። አላማን ሰረስክ ማለት አይደለም። ድርድር በሌላ መንገድ ትታገላለህ ማለት ነው። ከጦርነት ወጥተህ በሰላም መንገድ ጦርነቱን ትግሉን ትቀጥላለህ ማለት ነው። አይገባቸውም። እኔ ስሰማቸው በጣም በጣም ኋላ ቀር ባስተሳሰብ እንደሆኑ ነው የሚገባኝ። እና ይህንን ነገሮች በዲቴል መነጋገር አለ። አሁን ከሸኔ ጋር እንደ ድርድር ነው። አንድ ጠረጴዛ ላይ ተቀምጠ ስለተነጋገር አጀንዳ ሳይያዝ ድርድር ተጀምሯል ብለው በጭራሽ ከሸኔ ጋር ድርድር አልተካሄደም። ደግሞ ድርድር ኬዝ በኬዝ ነው የሚታየው። ከወያኔ ጋር ስለተደራደርክ ከጃውሳው ጋር መደራደር አለብህ የሚል ነገር የለም። እንደ ሀይል ባላንስ ኢንተርናሽናል ሲግኒፊካንስ አለው። ዶሜስቲክ ዲግኒፊካንስ ብዙ ነገር አሴስ አረበን። የጃውሳው ያለው ምርጫ እኔ አማራ ክልል ከሚበጠብጡ ጠመንጃቸውን አስቀምጠው በሰላም ተነጋግረው ወደ ኑሯቸው መመለስ ነው። ከቻሉ ለአማራ ህዝብ ጥያቄ አለ ካለ በሰላም ጥያቄያቸው ማቅረብ። ሌላ ምርጫ የለም። ዝም ብሎ የለፍልፍ ድርድር አድርጉ ከእነሱ ጋር ብሎ ይመጣል። ራሱ ጃውሳው ድርድር አልፈልግም ብለዋል። ምክንያቱም እንደሚሸነፍ ያውቃል። እና ይህንን ለማለት ነው። ልጨምርበትም እችላለሁ፣ ግን ሌላ ቀን ልመለስ። አመሰግናለሁ። ደስ ቴንክ ሶ ማች። በጣም ከልብ አመሰግናለሁ አባት። ጎልማሳዎችም ያቀረቡት ነጥብ በነጥብ ከልብ ነው ማመሰግነው። ወዳጆቼ ስላዳመጣችሁኝ ከልብ አመሰግናለሁ። ምናልባት በኮሜንት ብዙ እያየሁ ነው። የኢሳያ ጌናን የኢንተርቪው ሼር አድርጌ ያለው ምናልባት እዚህም ኮሜንት ላይ ፖስት ላድርግ። ኢሳያ ጌና ከመሀል ኢንተርቪው ጋር ሰርች ብታደርጉም ታገኛላችሁ። ይሄ መቼ የተደረገ ኢንተርቪው ነው? ከኢሳያ ጋር እሱ አይደለም፣ ይቅርታ፣ ከይቅርታ ጋር እሱ አይደለም። ያኛውን ፈልጌ ላምጣ። ምናልባት ኢሳያ ብቻ ብዬ ሰርች ስላረኩ አንድ ሰው ላስተናግድና ጨርሳለሁ። ሄሎ፣ እህታችን ደውላለች። ጤና ይስጥልኝ እህት አለም። ጤና ይስጥልኝ ደሱ፣ እንዴት ነህ? እግዚአብሔር ይመስገን። እንዴት ነሽ? እግዚአብሔር ይመስገን። እኔ ዘወትር ደጋፊህ ነኝ፣ በጣም አድናቂህ ነኝ። ቴንክ ዩ ሶ ማች። ኑርልን። በጣም በአሁን ሰዓት አንተን በምንፈልግበት ማለት ጊዜውን ጠብቀህ እንትን የምትለን ኢንፎርሜሽን ቀላል ነገር አድርገህ አትቁጠረው። ስፔሻሊ ውጭ ሀገር ላለን ሰዎች በጣም ጠቃሚ ኢንፎርሜሽን ነው እየሰጠህን ያለኸው። እየተረጋጋን ወደ ስራችን ወደ የተግባራችን እንድንሄድ ማለት ነው። እና ሌላው ደግሞ ኢሳያ ጌና ማለት በጣም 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 የምወደው በጣም የማደንቀው ሰው ነው። እኔ ብቻ ሳልሆን በጣም ብዙ ሰው የሚደግፈውና የሚወደው ሰው ነው። አይ ሆፕ ስራውን እንደማያቆም በሌላ እንትን እንደሚመጣ ተስፋ እናደርጋለን። እና ያ ደግሞ ጸሎታችን ነው። አብቻችንም እያስደሰተን ነው። ነገሮቹን ሊስተካከልልናል። እኔ የሚታየኝ ለምን እንደሆነ አላቅም፣ በቃ ፖዘቲቭ ነገሮች ነው እየታዩኝ ያሉት። በቃ ሁሉ ነገር ጥሩ ነገር ይመጣል። ምክንያቱም አልጋ በአልጋ የሚሆን ነገር የለም። እና ጊቭ አፕ ማድረግ የለብንም። በጸሎትም ሆነ ማድረግ የሚገባንን ነገር በማድረግ ከእግዚአብሔር ጋር እንግዲህ እግዚአብሔር ይርዳን ነው የምለው። ይህንን ነው የደወልኩት። ከልብ ከልብ አመሰግናለሁ እህቴ፣ እግዚአብሔር ያክብርልኝ። ቴንክ ዩ ሶ ማች። እኔም አመሰግናለሁ በጣም ደስዬ። አንተም ኑርልን፣ በጣም ነው የምንወድግ። እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ይባርክህ። ተባረክልኝ በጣም ቴንክ ዩ ሶ ማች። ቻው እህቴን ከልብ አመሰግናለሁ፣ እግዚአብሔር ያክብርልኝ። ምእመናን አግኝቻለሁ ያኛውን ቪዲዮ
ምናልባት አይ ቲንክ ረዘም ያለ ጊዜ ስለቆየ ነው የቆየብኝ የዛሬ 2 አመት ነው ማለት ነው የተደረገው በጣም ሰፊ ተሳትፎ የታየበት ቪዲዮ ነው ያየው ነበር ኮሜንቱን አሁን 2 አመት አልፎታል ይሄ ኢንተርቪው ከተደረገ ኦክቶበር 23 2020 ላይ ነው የተደረገው በዩቲዩብ ታሪክ የመጀመሪያውም እስካሁን ባለኝ መረጃ የመጨረሻውም ኢንተርቪው ነው ሲሳይ ገና የሰጠው እሱንም ብዙ ጥያቄዎችን ለመጠየቅ ሞክረናል በወቅቱ እኔም ያስኳቸውን ጥያቄ ጠይቄ ነበር እናንተም ተከታታዮች ያኔ ነበራችሁ ያኔ ያልነበሩ መሆን ኖሩ ይችላሉ በኮሚኒቲ ሼር አድርጌ ያለው በፌስቡክቻችሁም በፌስቡክም ሼር ለማድረግ ሞክራለሁ ምናልባት በፌስቡክም በዩቲዩብም ኮሚኒቲ ገብታችሁ እንድታዩ ይሁን አሁንም ምናልባት ድንገት ጊዜ ካገኘ እሱም አይቶ ድጋሚ እድል ከሰጠን ደግሞ ከረፍቱ በኋላ መልሰን ኢንተርቪው እናረጋለን ጥያቄዎቻችሁንም ይስማል ብዬ ተስፋ አደርጋለሁ ለስሳይ ወደ ሚዲያው ይመጣል ምናልባት ይከፈታል አንዳንዶቻችሁ ከፍታችሁ ቼክ አርጋችሁ ብትነግሩኝ አሁን ፖስት የማደርጋውን አሁን ፖስት የማደርጋውን በየግሩፖቻችሁን ፖስት አድርጉት ከፍታችሁ ደግሞ ቼክ አርጉት እስቲ ሊንኩ ይሰራል አይደለ ሊንኩ ይሰራል ሊንኩ የሚሰራ ከሆነ እሱን ቼክ አድርጉ እና ጥሩ ሪፍሬሽንግ ይሆናል ይሰራል ሊንኩ ቼክ አረጋችሁልኝ ቼክ አረጋችሁ ሊንኩን ይሰራል ስሳይ ይምጣልን የምትሉ እስቲ አንዳንድ ጻፉልኝ ስሳይ መጣ ሐሳብ እንድሰጠን ከረፍቱ መልስ ፍላጎት ካላችሁ ግለጹልኝ ኢትዮ ኤርትራ አፕ ኤንድ አፕ መጨረሻ ደዋ ይሁን እንደጋጣሚ ስለቆየው ኢትዮ ሰላም ብያለሁ እናስተልኝ ደሳለኝ እንዴት ነህ እግዚአብሔር ይመስገን እንዴት ነህ አላው ኦራይት በጣም ጥሩ ሰላም ነው በርታ ጓንት ይቀጥልበት ደሳለኝ ኢትዮጵያን ኤርትራውያን በያላችሁበት እንዴት አረፈዳችሁ እንዴት አመሻችሁ አሁን አብዛኛው ነገር ያው ሁላችሁ ተናገረ ግን ስለ ሲሳይ አገና ተሰብቶ ዝም ይባል በተለይ አንድ ነገር ብቻ ልናገር ሲሳይ አገና ደሳለኝ ሁላችሁ ኢትዮጵያ እንደምናቆይ ሲሳይ አገና by the way በመጥፎ ሳይሆን በጥሩ ዘርም ሃይማኖት የለው በጥሩ ነገር ነው ማለት ነው ላይክ ሃይማኖት የለውም ስለ እንደ ሃይማኖት የለውም አልታደለም ግን የሁሉም ሰው ሃይማኖት ተጋሪ ነው ለሁሉም የሚሰማው ነው የማንም ሃይማኖት ጥሩ የሚመኝ ነው ኢትዮጵያ አሉ የተባለ ብሔረሰቦች ሊወክል የሚችል ሰው ቢሆን ሲሳይ አገና አቅምም የለም ለመናገር አይደል በምናምን እንደምደብቀሰው የኦንሊ ቲንግ ማለት የምችለው ግን ታውቃል አይደለም እነዚህ አንዳንድ መውለድ የተሰራቸው ወይ በወንድ ችግር ይሁን ወይ በሴት ችግር ነው ይዘር ይገዛል ባንክ ውስጥ ይቀመጥና ይገዛል እና የሴቷ ማህፀን ላይ ወይ ምናምን ይገባና ያድጋል ልጅ ሳይኖርስ ይቀር ማለት ነው እና አንዳንዱ በጣም ከምሁር ወደ ማለትም ጥሩ ጄኔቲክ ያለው ሰው ይመረጠና በገንዘብ ይገዛል ሚደስ ተገዝቶ ልጆቻቸው እንደነሱ ጂኔስ እንዲሆንላቸው አይ ቲንክ ሲሳይ አገና በዛ ደረጃ የሚቀመጥ ሰው ነው ሲሳይ አገና ዋቴቨር ጂን እንደዚህ በኢትዮጵያ ደረጃ በሚሊዮን መሸጥ የሚችል ነው አስተሳሰቡ በቃ የጸዳ ሰው ነው እንደዚህ ልጅ እንዲኖር የምትመኝ በእውቀት በሞራል የሚመኝ ሰው ምን ቢኖር ሲሳይ አገና እኔ ሲሳይ አገና ጎረቤት የሚሆንና ቁጭ ብዬ ከሱ እኩል ተቀምጬ ሳይሆን አጠር ያለ ወንበር ላይ ተቀምጬ ብሰማው በቃ ምመኘው ሰው ስለሳይ አገና መግለጽ ነው የሚከብደኝ የሰው በቃ የሰው ሞራል ያለው ሰው ማለት እኔ ብዙዎችም ማደቃቸዋሉ አንዳንዶቹ ሲገለባበጡት ያለ ምን ታያለ ምናምን ጊዜም ሰጣቸው ሰዎች አሉ ግን ሳምን ግን አምናለሁ የማምነውም ሰው ዋላ የፈለገ ቢሆን እጠብቀዋለሁ ለምን እጠብቀዋለሁ ዝም ብያለሁ ያመንኩበት ከመጀመሪያ አይ ሃቭ ሪዝን ማምንበት ሰው ገባ ሶ
ደሳለኝ ዛሬ ባንዳንድ አዳይ አይዳ ባልስማማም አግሪ ለምን እንደዛ እንደሆነ አንደርስታንድ ስለማረክ ነው ባንዳንድ መቆሎችም ደሞ ይሆን ነገሮች ለምን እንደዛ እንደሆነ ጋፕ ማሰጣቸው ሰዎች ግን አሉ። ዝሮ ዝም ብሎ አንተን መስለው ሲያጭበረብሩ ይደብቁ ጊዜም ይጠብቁ ሰዎች አሉ። ጊዜም ይጠብቁ ሰዎች አሉ። እነዛ ነው ግን ከመጀመሪያ ሰማቃቸው ለጊዜው ብዬ የምትሉት ዝም ብለህ አላለም ከዛ አብረህ የምትሰለፈው ሰዎች አሉ። ግን አንዳንድ ነገር አላለም ሁኔታዎች ማጣት ማትፈልጋቸው ሰዎች አሉ። because ከምክንያት ጋር ለጊዜው ገሽሽ የሚሉ ከምክንያት ጋር ቶናቸው የሚለወጥ ከምክንያት ጋር ሁኔታዎችን እንዴት የሚሉ ሰዎች አሉ። እነዛን ሰዎች ጋፕ የሚሰጣቸው ሰዎች ጋፕ ደግሞ የማሰጣቸው ሰዎች ይሄ ማድሮም እንደዛ እኮ ነው። ዝም ብሎ ለጊዜው ሲያጭበረብር ነበር ብዬ ምተዋቸው ብዙዎቹ የሚያስወስድ ያሉ ምናምን እንደዛ የምላቸው ሰዎች አሉ። እና በእንደዛ ደረጃ ነው አሁን ሲሳይ ወጥቶ የማይናገር ሰው አይደለም። ግን የማይናገር ሰው ነው ቢናገር እንኳን እኔ ከማምንበት እኔ ከማምንበት በሆነ ነገር ከዛ ሀሳቡ ቢናገር ሲሳይም በአንድ ጊዜ ጌባፍ ማድረግ ሰው አይደለም። ግን አይናገርም ለነገሩ ስለማይናገር ሲሳይ ስናገር አችልም። ግን ቢናገርም ነው በእኔ መንገድ እኔ በማስበው መንገድ እኔ በማምንበት ባይሄድም ሲሳይም በትንሹ ወዲያውኑ ጌባፍ ማድረግ ሰው አይደለም ለማለት ነው። በጣም አመሰግናለሁ ደሱ ቀጥለበት። ሲሳይንም ቢሆን ደግሞ ሲሳይም አምን ምንድነው ትሮካ አድቨርታይዝ ያስፈልገው ነው የሚባለው ሲሳይ ሚዲያ ክፈትና ሲ ወይም እንደወስገና ሀፍ ያለ ማለት ደስ ያመሰግናለሁ። በምሳራው ስራ ቀጥልበት። ግን ብዙ ጊዜ ስራ ነገሮች ቦታውና ያለበት ተሰማ ይመስላል አታስደ ካላረም ያለሁት ግን በሱ ነው ይበውዬ መረቃታ አለው መደረግ የሚገባውንም እያለቁ ነው ማለት ነው። ለሚዲያም ይጠቅመውን ማለት ይሄ ነው። አመሰግናለሁ ደስዬ። ሁላችሁም ኢትዮጵያን ኤርትራን ያላችሁበት ሰላም ሰንብቱ። ደናውኑ አገራችንን ሰላም ያርግልን። ሁሉም ነገር ደግሞ ይስተካከላል። ለጊዜው ነው ሁሉም ይስተካከላል። መስመሩ ላይ መግባቱ አይቀርም እና ለጊዜው ጫጫታ ቢበዛ ብዙ መደናገር የለብንም። አመሰግናለሁ ደስ ይበል። ቴንክ ዩ ኢትዮ ቴንክ ሶ ማች። ደስ ብሎኛል ስለመጣህም ከልብ አመሰግናለሁ። ለጊዜ ነው ኢትዮ ኤርትራ አፕ ኤንድ አፕ። ሁሌ ባይደውልልንም ግን ስደውል ቆንጆ ሀሳብ ከሚሰጡን በጣም ሚዛናዊ ከሆነ ኤርትራውያን ወንድሞቻችን መካከል አንዱ ነው። ቴንክ ዩ ሶ ማች። እውነት ነው የተናገረው ሲሳይ፣ ሚዲያ ይክፈት እንጂ አድቨርታይዝ ማድረግ አያስፈልግም ነው። ራሱ የራሱን አውልክ በቁሙ የሰራ ሰው ነው ሲሳይ። ሲሳይ እና ጋዜጠኝነት አንድ ላይ በጣም ያምራሉ። እንግዲህ የሲሳይን የአምና የካቸምናውን ፕሮግራም እንድታዩ ጋብዤ በዚሁ ልሰናበት። ኮሚኒቲ ላይ ሼር አድርጌያለሁ። ዩቲዩብ ላይ ከገባችሁ ደሳለኝ አበራ ኤልያስ ብላችሁ ደግሞ ፌስቡክ ላይ ከገባችሁ እዛ ሼር ስላረኩ በግሩፖቻችሁ ሼር አድርጋችሁ እዩት። ከተወሰነ ጊዜ በኋላ ተስፋ አድርጋለሁ ሲሶ እንደዚህ ኢንተርቪው እንደማደርግ እንዲሁም ደግሞ በቅርቡ በተለየ ፕላትፎርም እሱም እንደሚገለጥ ምንም ጥያቄ የለኝም። ስለነበረን ጊዜ መልካም ሀሳቦችና አስተያየቶች ምስጋና ከፍ ያለ ነው። ማታ እስክንገናኝ ቸር እንሰንብት።